ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት 246ኛ ፈተና ገጠመኝ ነው። እግዚአብሔር ስሙ የተመሰገነ ይሁን። በጣም ጥሩ ቆይታ እንደሚኖረን ተስፋ አድርጋለሁ። በርዕሱ ላይ እንዳያችሁት አስተማሪ የሆነ የሁለት ሰዎችን ታሪክና የአንድ እናትን ግራ መጋባት ያሳያል። መልካም ቆይታ። አሁን እንግዲህ ርዕሱ ብዙ እንድትመራመሩ የሚጋብዝ ርዕስ ቢሆንም ማዳመጣችሁ ስለማይቀር በትዕግስት እንድትሰሙ በእግዚአብሔር ስም አሳስባለሁ። ይህንን ገጠመኝ ለሚመለከተው አካል ሁሉ በሼር በላይክ በኮሜንት በሰብስክራይብ አድርሱልኝ። አለ ብላችሁ በምታስቡት በማንኛውም አይነት ማህበራዊ ሚዲያና ማህበራዊ ድረገጽ መረጃዎቻችን እየደረሱ ስለሆነ እናንተም እያደረሳችሁት ስለሆነ አመሰግናለሁ። እግዚአብሔር ያክብርልኝ። ሰብስክራይብ ሳታደርጉ መርሃ ግብራችን እያዳመጣችሁ ያላችሁ ወንድምና እህቶች እጃችሁ ላይ ባለው ስልክ ካጠገባችሁ ካሉ ሰዎች ጋርም እየተነጋገራችሁ የሰብስክራይብ ቁጥራችንን ማብዛት አለብን። በተለይ ላይክ ማድረግ እንዳትረሱ፣ ለብዙ ሰዎች ይዳረሳል። 1 ሚሊዮን ሰብስክራይብ መድረስ አለብን ብዬ ብመኝም ዋናው የሰው ልጆች ነፍስ መዳን ስለሆነ ቁጥራቸው የሰብስክራይቡ ቁጥር ከፍ እንዲል የፈለኩት የአድማጩ ቁጥር ከፍ እንዲል ነው። አድማጩ ደግሞ ከፍ አለ ማለት ሚድን ሰው ከፍ አለ ማለት ነው። ስለዚህ እናንተ ሰው እንዳይድን የምትከላከሉ አይመስለኝም። ሰው እንዳይድን የምትፈልጉ አይመስለኝም። ሰው እንዲድን የምትፈልጉ ከሆነ የእናንተን ድርሻ ትወጡ። እኔ ጊዜን መስዋዕት አድርጌ 6 ወርም 5 ወርም 1 ወርም 1 ዓመትም የፈጀብኝን የደከምኩበትን ገጠመኝ ለ4 ሰዓት ለ5 ሰዓት ያክል ቁጭ ብዬ ኦዲዮ ሪከርድ ያደረኩትን የጻፍኩትን በቪዲዮ የቀረጽኩትን በተለያዩ መረጃዎች የያዝኩትን ቁጭ ብዬ ለእናንተ በሚመች መልኩ እንደዚህ በተሰባጠረ መልኩ ለማቅረብ ተዘጋጅቻለሁ። ይሄ ለእኔ በጣም ጥሩ ስኬትና እርካታ ነው። ምክንያቱም ዛሬ ለእናንተ ይህን ገጠመኝ ሳቀርብ ቁጭ ስል ወይም ደግሞ እስከዛ የድረስ ገጠመኝ ብዬ ለመቀረጽ ካሜራ ፊት ስቀመጥ ጨርሸው ድል አድርጌበት ቅዱስ ቁርባን እንዲቀበለው አድርጌ መንፈስ ቅዱስ ከኔ ጋር አግዞኝ መላእክት አግዘውኝ የተከናወነ ገጠመኝ ስለሆነ እናንተ ለአንድ ሰዓት ያክል ማዳመጥ አቅቷችሁ ፓስፓስ የምታደርጉ ከሆነ ወይም ወደፊት እያሳልፋችሁ የምታዩ ከሆነ ከገጠመኙም በረከት አትካፈሉም ወይም ትምህርትም አታገኙበትም። እንዲሁም ትዕግስታችሁ ትለካለች ማለት ነው። ያለቻችሁ ትዕግስት ይህን ትምህርት ለማዳመጥ እንኳን እኔ ለፍቼበት ደክሜበት በቤታቸው ስንቴ ተመላለሸበት ለውጤት በቅቼ በመጨረሻ ላይ ፈርሜበት ቀንጽፌበት የዘጋሁትን ገጠመኝ እናንተ ግን አንድ ሰዓት ማዳመጥ ወይም አንድ ሰዓት ተኩል አንድ ሰዓት ከአንድ ሰዓት በታችም ሊሆን ይችላል ማዳመጥ ካቃታችሁ ሰነፍ እንዳትባሉ ጨርሱት እባካችሁን። መምህር ትምህርትን ሳዳምጥ እንቅልፌ ይመጣል የምትሉ ሰዎች አንደኛ የአጋንንት ፈተና ነው፣ ሁለተኛ ነገር ደግሞ ጥሩ የእንቅልፍ ኪኒን ከሆነላችሁ ምሳየው። ግን እኔ የምወስደው በአንድ በኩል እንዳታዳምጡ የሚከላከል መረጃ እንዳታገኙ የሚከላከል መንፈስ ስለሆነ ስራ እየሰራችሁ እቃ እያጠባችሁ አልጋ እያነጠፋችሁ ቢሮ ውስጥም እስክሪብቶ ይዛችሁ ፋብሪካም የሆንክ የትኛውም ስራ ላይ የምትሰራ ቱታ የለበስሽ ገዋን የለበስሽ የትኛውም አይነት የስራ መስክ ላይ ያላችሁ እህት ወንድሞቼ እናት አባቶቼ በተለይ ተማሪዎችን በሙሉ ማለት ነው ይህን ትምህርት የምታዳምጡ በኤርፎን እያረጋችሁ እየሰማችሁ ስራችሁን መስራት ቤት ውስጥ ብቻችሁን ተቀምጣችሁ የምታዳምጡ ካላችሁ ደግሞ ስፒከሩን ከፈት አድርጋችሁ ብቻችሁን ከሆናችሁ ጓዳም ሳሎንም የትም ቦታ ሆናችሁ መስማት ትችላላችሁ። እየሰራችሁ ቁጭ ብሎ ማዳመጥ የሚወድ ሰው አለ፣ አእምሮና ህሊናው የሚሰበሰብለት። ግን ቁጭ ብሎ ማዳመጥ ጥሩ ነው ብሎ እንቅልፍ ደግሞ በሚወስድ አይነት አኳኋን ውስጥ ሆኖ ሶፋ ላይ ተጋድሞ ኤርፎን ጆሮን የሚያሞቅ ትልቅ ኤርፎን አድርጎ ብርድ ልብስ ለብሶ አልጋ ውስጥ ገብቶ ገጠመኝ ለማዳመጥ መሞከር ማለት ዘበት ነው፣ ውሸት ነው። አትሰሙትም። ከ10 ደቂቃ በኋላ እንዲያውም አንድ ሴትዮ መምህር እንደው እንቅልፍ ተኝቼ አላቅም ነበር እንደ አንተን ገጠመኝ ሳዳመጥ እያዳመጥኩ ይለጥ ብዬ ተኛለሁ አሉኝ። አዎ የእንቅልፍ ኪኒን መስሎ ተሰምቶት ሊሆን ይችላል፣ ወይም ደግሞ እንዶ የዚህ ልጅ ትምህርት ሰላም ይሰጣል ብሎ አስቦ ሊሆን ይችላል። አይደለም ግን እኔ ድንገሮት የሚድኑበትን ገጠመኝ እንዳይሰሙ
በሌላ አይነት መልካም በሚመስል መልኩ ገልብጦት ነው። እንቅልፍ የነሳውትም እንዲጨነቁ ነበር። አሁን ትምርቱን እንዳያዳምጡ የሚከላከለውም እንዳይያዙ ነው። መናፍቶቹ እንዳይያዙ ነው ይከላከላል ማለት ነው። በተቻላችሁ መጠን ለምንድን ነው ይሄን ትምርት ሳዳምጥ እንቅልፍ የሚመጣው? ሐሳቤ የሚሰረቀው? ሰዎች የሚጠሩኝ? ስራ የሚበዛብኝ? እንደገና መለስ ያርጎ ደዋላ 10 ደቂቃ 5 ደቂቃ እየመለሱ እንደገና አዲስ የሚያዳምጡ ሰዎች አሉ። አልገባ ብሏቸው አይደለም ማዳመጥ ይፈልጋሉ፣ ግን ትምርቱን እንዳያዳምጡ ፈተና ይበዛባቸዋል ማለት ነው። ስለዚህ በተቻላችሁ መጠን ኮንሰንትሬት አርጋችሁ የምታዳምጡበትን ዘዴ ፈጥራችሁ ትምርቱን ለመጨረስ ሞክሩ። እኔም ቢያለኝ አዳምጣለሁ ውጤታማ መሆን አቃተኝ ይላሉ። ውጤታማ የምትሆኑበትን መንገድ እያስተማርን ውጤታማ ካልሆናችሁ ተውት ትምህርቱን። በቃ ከዚህ ትምህርት ውጡና ሌላ ደግሞ እስቲ የነ መምህር ገሌ የምትወዷቸው ሌሎች መምህራን ደግሞ ትምህርት አዳምጡና በቃ እስቲ ደግሞ እሱን ሞክሩት። ለምን? ስለ ጠላታችሁ በቂ መረጃ ከያዛችሁ በቂ ነው። እሱን ይዛችሁ ያንን ስንቅ ይዛችሁ ሌላ ቦታ ደግሞ መሄድ ነው። የግዴታ በየቀኑ የምለቀውን ትምህርት ማዳመጥ የለብኝም ብላችሁ የምታስቡ ከሆነ ማንም የሚያስገድዳችሁ የለም። ለዚህ ነው የምትፈልጉት ምን እንደሆነ ስለማታውቁት በየቀኑ አዳምጣለሁ ግን እረሳዋለሁ፣ በየቀኑ አዳምጣለሁ ግን ለውጥ የለኝም ትላላችሁ። የምታዳምጡት ለምን ለውጥ ስላልሆነ ነው ለውጥ የሌላችሁ። ለምን ለውጥ የሚፈልግ ሰው ለውጥ ይኖረዋል። ለምን? ተግባራዊ ክርስትና አንድ ብሎ በተግባር ከመጀመር ይጀምራል እንጂ በማዳመጥ ብቻ ጆሮ እንዲሞላ አያደርግም። ወደ ገጠመኙ ንግባ። አሁንም ድጋሚ መልካም ቆይታ። በርዕሱ ላይ እንዳያችሁት ከስር በጻፍኩት ጽሑፍ ማለት ነው እንደምታነቡት እማማ ልጃቸው እጅግ በጣም የተቸገረበት አንድ ጉዳይ ስላለ ተጨንቀዋል። እሱም ደግሞ ትዳር ነው። ትመጣለች ልታገባ ሞክራ ወይም አግብታ ቤት ውስጥ ቆይታ ከዛ ተመልሳ ትወጣለች። ግን እናትየዋ መጥፎ ሰው አይደሉም። መጥፎ ሰው አይደሉም ስላችሁ ምንድን ነው የምትወጣው ከዛ ቤት በእናትየዋ ምክንያት አይደለም ማለት ነው። ጨርሶ ሰው ጥሩ ሰው ነው ማለትም መጥፎም ነው ማለትም ጥሩ ስላልሆነ በሴትየዋ ምክንያት ግን አይደለም ከቤት የምትወጣው። አልፈልግም ብሎ ራሳቸው ናቸው ብድግ ብሎ ብን ብሎ የሚወጡት። አንዳንዴ ሳት ብሎ ጠንቋይ ቤት የመሄድ ባህሪ ያላቸው ሴትየዋ ግን ሲጨንቃቸው ግራ ሲገባቸው የሆነ መፍትሄ ፍለጋ ምናምን ነው እንጂ እንደው ልጃቸው እንዲድን ብለው ወይም እንዲያገባ ሚስቱ ቤት ውስጥ እንድትቆይለት ወይም ደግሞ አግብቶ እንዲወልድ ብለው ያደረጉት ነገር አልነበረም። እኔ ራሴ ስፈልግ አገባለሁ እማዬ ተይኝ ብሎ ከተናገራቸው 3 ዓመት አልፎታል። ከሶስት ዓመት በፊት ግን ያልመጣ የሴት ማዕት የለም። ቤት አለው። እናቱ ቤቱን አውርሰውታል፣ በስሙ አዝረውለታል። ግን ከእናቱ ጋር የሚኖረው ተብሎ ስለሚወራ አንድ ቀን እናትየዋ በአራዳ ቋንቋ መመረሻቸው አይቀርም፣ በዘመኑ ቋንቋ ደግሞ መደየማቸው። መደየም ማለት መሞት ማለት ነው። መመረሽም መደየም መሞት ነው፣ መሄድ ማለት ነው። በጨዋ ቋንቋ ደግሞ ማረፋቸው አይቀርም ተብሎ በሰፈር ውስጥ ያልመጣ ሴት፣ እዛ ቤት ውስጥ ገብታ ልጁን ያልሞካከረች ሴት የለችም። አንዳንድ የደዚያ ነገር ስሰማ ትንሽ ያሳፍረኛል። ምክንያቱም ይህን ገጠመኝ ሲሰሙት ይላሉ ይናድ ባልገባው ኑሮ እኔም እኮ የዚህ ገጠመኝ አካል ነኝ ይላሉ፣ ይበሳጫሉ። አሁን ትምህርቴን እያዳመጡ እየሰሙት ነው። ለምን? እሱ ጋር ምት የተነካኩትን ሴቶች በሙሉ እንዳለ ለማግኘት ጥረት ስላደረግኩኝ ነው። አንዳንዶቹ ናቸው ትንሽ ተሳድበው፣ ያው አይለጠፍብኝም፣ ምን ችግር አለው ስድብ። አሁንም እየሰደቡኝ ነው። ምክንያቱም ገጠመኙ ተለቋል፣ ስሙት ሲባሉ መስማታቸው አይቀርም። ገብተው ሞክረው ጠንቋይ ቤትም ሄደው የተለያየ ደብተራ ጋርም ሄደው የልጁ ሚስት ለመሆን ሚስት ብቻ አይደለም የምትቆይ ሚስት፣ ምክንያቱም ስለማይቆዩ የምትቆይ ሚስት ለመሆን ያልሞከረች የለችም። ልጁ መልከ መልካም ነው። ከመልከ መልካምነቱ ግን ጎን ለጎን ጸባይ የለውም። ጸባይ የለውም ስላችሁ ተማቺ ነው የሚማታ ነው ምናምን ሳይሆን አያወራም። በቃ ዝም ብሎ ኩስትር ብሎ መልሱ ጥሩ አይደለም እና ምን አገባኝ ምን አቀልሻለሁ ምናምን የሚመልስ እንደዚያ ነገር እንደፈለግሽ አርጊዋ እስቲ ትነኪና በቃ እንደዚህ ነው የሚፈልገው ላይ እስቲ ትነኪና ይላል። የማይፈልገው ደግሞ እንደፈለግሽ ይላል። ሲያው ስታዋራው ራስሽ እንችለሽ ተጫዎች፣ በቃ እዛው ስልክሽ ለተጫዎች እኔ እዚህ ኳስ እያየው ነው ምናምን ነው የሚለው። ኮስተር ብሎ የሚናገሩና አትኮሳተር የኔ ውድ የኔ ውድ ምናምን ሲሉት ሄደና ተነስቶ ለባብሶ ጃኬቱ ለብሶ ሄዶ ሞቅ ሞቅ ብሎት ይመጣል። ግን ጠጥቶም ቢሆን እኮ አይናገርም። ግን ጨዋ አይደለም ስላችሁ የጨዋ የሚባለው ምን አይነት ሰው ነው ብዬ ማስበው እኔ
ጨምት የሆነ ዝምተኛ ሰው ጨዋምለው በድሮ ቋንቋ ጨዋ ማለት ያልተማረ ማለት ነው። አሁን ባለንበት ጊዜ ግን ጨዋ ማለት በጣም ሰዎችን ማያስቀይም መልካም ሰው አለፍም ካለ ደግሞ መንፈሳዊ ለመሆን ሩ ጉዳይ የሆነ እንደዛ እንደ ማለት ነው። ግራም ያጋባ ጸባይን ያለው ግን ሰፈሩ ላይ ብዙም ድምጹ አይሰማም። ገብተው ብቻ ሴቶች ሚስት መሆን የሚፈልጉት ለምንድነው? ከውጭ ስለሚያዩት ነው። ውስጥ ሲገቡ ግን እንደዚህ ነው እንዴ ባህሪው? ጸባዩ እንደዚህ ነው እንዴ? አረረዘ ብለው ተነስተው ይወጣሉ። ግን ውጪልኝ ብሎ አያውቅም። ራሳቸው ናቸው የሚወጡት። ይሄ የሆነ ዘመን ታሪኩ ነው። ከሶስት ዓመት በፊት የነበረ ታሪኩ ነው። ከሶስት ዓመት በኋላ ሰፈራቸው ላይ ልብስ ልታጠብ የምትመጣ ሴት አለች። እሷም የእናንተ ጓደኛ ናት። ምን ማለት እንደሆነ ይገባቸዋል። የእናንተ ጓደኛ፣ የእናንተ ባች፣ በእናንተ ግሩፕ ውስጥ ናት። እስኪ ጻፉ ምን ማለት እንደሆነ። የእኛ ጓደኛ ማለት ወይም የእኛ ግሩፕ ማለት ብላችሁ ጻፉና ከዛ ሰው ይማርበት። እኔ አልናገረውም። የታችን በጣም ጎበዝ ናት እና ሶስት ልጆች አሏት። ግን በየቤቱ እየዞረች ልብስ የምታጠብ ልጅ ነች። እዛ ቤትም የኝን እናት ልብስና ወገባቸው ስለማይችል እሱም ልብሱን ስለማያጠብ እናቱ ነበር ልብስ የሚያጥቡለት። ከዛ ልብስ ለማጠብ እዛ ቤት ትመጣለች በተደጋጋሚ። እኚህ እናት ዝም ብሎ በረንዳ ላይ ሆኖ ያያዋታል። ቀጭን አጠር ያለች ቆንጆ፣ በጣም ቀይ ስላችሁ በቃ ቅላቷ እዚህ በቃ ነጮች ጋር የምትወዳደር አበሻ ማለት ነው። እና እኔ ቁንጅና እሱ ነው እያልኩ አይደለም ያልኩ፣ መልኳ ራሱ ቆንጆ ነው ነው እንጂ ጥቁርም ሆኖ የሚገርም ፈርጥ የሆኑ ዳይመንዶች አሉ፣ የሚገራርሙ ቆንጆ ቆንጆ ሴቶችም አሉ። ግን እኔ ስለ ቁርበት ነው የማወራው፣ ስለ ቆዳ ነው የማወራው። ሰው ስለሚመርጠው ስለ ቆዳ፣ እግዚአብሔር ስለሚመርጠው አይደለም፣ ሰው ስለሚመርጠው ቆዳ። ይሄ ቁርበታችን መቼም ብዙ ችግር ውስጥ ከቶናል። እኔ ቁርበት ብዬ የምጠራው ብዙ ቦታ እንድትሰጡት ስለማልፈልግ ነው። አንዳንድ ሰዎች ትስቃላችሁ። ቁርበት ለምን ትለዋለህ? ቆዳ ብትለው ጥሩ ነው። ቆዳም አይባልም። ቁርበት ደርቆ ኩምትር ብሎ የሚታይ ቁርበት ነው። ነገ ረጋፊ መሆኑ እንድታውቁ ነው። የዛሬ አበባዎች የነገ ፍሬዎች አይደል የሚሉት አበበ ተስፋዬ። ይሄ ደግሞ የዛሬ አበባዎች የነገ ረጋፊዎች ግን በነፍሳችሁ የምትጠየቁ ብዬ እላቸዋለሁ። እኔ መምህር ተስፋዬ፣ እሳቸው አበበ ተስፋዬ ነን። ዞሮ ዞሮ ልብስ ስታጥብ ዝም ብሎ ይዋታል እና የእኔ ልጅ ይሏታል። አቤት ልጆች ደህና ናቸው? እግዚአብሔር ይመስገን ማማ ደህና ናቸው። ከዛ ወይ ማማ ብር አገኘሁ ብላት፣ እሳቸው ወደ ውስጥ ገብተው ብር ኪስ ውስጥ የሚታጠብ ኪስ ውስጥ ብር ታገኛለች እና አገኘሽ? ከዛ ጎበስ እሺ ብሎ ይቀበሏታል። ግን ሆን ብለው ነው የከተቱት ብሩን፣ ታማኝነቷን ለማየት በተደጋጋሚ ብር ያስቀምጣሉ። እሳቸው ባይኖሩም እንኳን በር ላይ አሁን ይሄ ልብስ ሲታጠብ ብር አላገኘሽም ተብላ ስለምትጠየቅ ሊሆን ይችላል። ግን ጭራሽ በር ላይ እሷ በምትመጣበት ሰዓት ላይ በር ላይ 100 ብር ጣል ያደርጋሉ እና ያንን በር ከፍታ ስትገባ 100 ብሩን ካገኘችው ማማ ብር እዚህ ጋር አስቀምጠዋል የእርስዎ ነው ወይስ ድመቷ ነች ቡቼ ነው ምናምን ትላለች። አውቃ የምን ቡቼ የምን ድመት፣ እዚህ ቤት ቡቼና ድመት የለም። አይ ድንገት ከሆነ ብዬ ነው 100 ብር ወድቆ አግኝቼ ነው እንኩ ብላ ትሰጣቸዋለች። ነው እሺ የኔ ልጅ ጎበዝ ይሉና ይቀበሏታል። በዚህ እየገመገሟት ነው። ታማኝ ናት አይደለችም? እናቶች መቼም ዘደኛ ናቸው። አንዷ የቤት ሰራተኛ ነች፣ ጠረጴዛ ስትወለውል 50 ብሩን ላፍ ታደርገዋለች አግኝታ ማለት ነው። ከዛ ሴትዮዋ ምታ እዚህ ጋር ቃል አገኛችሁም ስትል ኧረ እኔ 50 ብር አልወሰድኩም የምን 50 ብር አለች ይባላል። እና አንዳንዴ ለፍተሻ ለግምገማ ተብሎ ብር ይቀመጣል። ሴትዮዋ ያለችው እቃ አላገኛችሁም ወይን ያለችው፣ የሰረቀው ሰው ደግሞ ሰራቂ ራሱ ይለፈልፋል እንደሚባለው ኧረ የምን 50 ብር ነው ብላ ተናገረች። እና ብዙ ጊዜ ያልተገመተ እቃ የሆነ ቦታ ላይ ሰው ቤት ምናምን ስታገኙ ነጮች ምን ያደርጋሉ? ቀና ብለው ካሜራ ምናምን አየት አየት ያደርጋሉ። አሁን ደግሞ ቁልፍ የምታክል ትናንሽ ትናንሽ ቁልፍ የሚያካክሉ ካሜራዎች መጥተዋል። የግድግዳ ሶኬት የሚመስል ካሜራ መጥተዋል። የቻርጅ ሞባይል ቻርጅ የሚመስል ካሜራ መጥተዋል። ብዙ አይነት ካሜራዎች መጥተዋል። መነጽር ላይ ካሜራ አለ። አንዳንድ መነጽሮች እዚህ አካባቢ ላይ ካሜራ ይገጠማል እና ጥንቃቄ ማድረግ አለባችሁ። ምን ስታደርጉ? ስትሰርቁ አይደለም፣ የትም ቦታ ስትሄዱ ለምትናገሩት ንግግር ነው። መቼም ስትሰርቁ ተጠንቀቁ አይደለም፣ ግን የትም ቦታ አንዳንድ ሰው ድንገት
ያንዳንድ ቀን ጨዋ ያንዳንድ ቀን ሌባ አለ እና እንዳትሸወዱ ነው። ሞባይል ለምሳሌ ወድቆ ታገኛላችሁ ታክሲ ውስጥ የሆነ ቦታ ምናምን ቆጭሎ የሆነ ቦታ ላይ ታገኙታላችሁ። ከዛ ሲደውል ማንሳት ነው። አንስቶ አቤት እባክህ ስልኩ ወድቆ ቢኖ ፈልጌ ነው እሺ ና እናውሰድ እሚል ልቦና ያለው ሰው በአሁኑ ሰዓት ከእግዚአብሔር ነው የሚያገኘው በረከቱ። ለምን አልትራ አይሆንም? ለምን አይፎን ምናምን አይሆንም? እውነቴን ነው የምላችሁ። እንቴናትና ብለን በጣም ጨዋ የሆነ ሰው እኮ መንፈሳዊም ሊሆን ይችላል። በጣም ጨዋ የሚባል ሰው እንዲህ አይነት ስልክ ሲያገኝ ወዲያውኑ ሲም ካርዱን ለማውጣት ነው። ፒን የለው ፒን ስቲክ አለ ነው የሚሉት፣ ማውጫ ሲም ካርድ ማውጫ እንዳይደውል። በጣም ከባድ ነው። ዘመኑ እየተሻሻለ መጥቶ በክላውድ ላይ መረጃቸውን እያስቀምጡ ወይም ደመና ላይ ማለት ነው መረጃቸውን ያስቀምጣሉ። በኢንተርኔት ጉግል ላይ ያስቀምጡና ስልካቸው ቢጠፋም እንኳን ያላችሁበት ድረስ መጥተው ስልካችሁን ሊወስዱ ይችላሉ፣ ወይም ስልካችሁን አምጦ ሊሏችሁ ይችላሉ፣ በጣም ጎበዝ ጠንቃቃዎች ከሆኑ። ይሄም እንዳለ እንዳትረሱ። የአንዳንድ ቀን ሌባ የአንዳንድ ቀን ጨዋ የሆናችሁ ሰዎች ነው የምናገሩ። ስራ መደበኛ ሌባ የሆንክ ሰው እንኳንም ተያዝክ፣ እንኳንም ተከታትለው፣ እንኳንም ታሰርክ። በቃ የሰው ብዙ በጣም ብዙ መረጃ ነው የሚያበላሹት። ስልካችን ላይ ብዙ ነገር አለ፣ ማለት መረጃ ብቻ አይደለም፣ ቪዲዮ ብቻ አይደለም። አንዳንድ ሰው ሞባይል ባንኪንግ ይኖረዋል፣ አንዳንዱ ቴሌብር ይኖረዋል። ብዙ አይነት መጠቀሚያ በአሁኑ ሰዓት ስልክ ማለት በቃ ትልቅ ዋና መሳሪያ ሆኗል ማለት ነው። እና ሌባ ስልክን ሰረቀ ማለት ብዙ ነገር አበላሸ ማለት ነው፣ ብዙ ነገር አበላሸ ማለት ነው። በዚህ ነው አንዳንድ ሰዎች በቃ ቀውጥ ያደርጉታል፣ ይጮኋሉ። ምኑ ስዝ ስለሚላቸው ነው? ውስጡ ያለው መረጃ ስዝ ስለሚላቸው ነው። የትምህርት ቤት መረጃ፣ የስራ መረጃ፣ የአንዳንድ ድጋሚ የማታገኟቸው ፋይሎች ማም ይኖራሉ። እዚህ ውስጥ እንድናገር የሚያስገድድ ምንድን ነው? በኬሳችሁ ውስጥ ብር አስቀምጣችሁ እንዲታጠብ ለአጣቢ ስትሰጡ ልብሱ ከታጠበ በኋላ ደረሰኝ ይታጠባል፣ አብሮ ይቦጫጨቃል። መቼ የማታገኙት አንዳንድ እቃዎች ምናምን ይበላሹባቸዋል። ፎቶዎች፣ ፓስፖርት፣ መታወቂያ ምናምን ብዙ ነገር ይበላሻል። ምክንያቱም ቀድማ መጀመሪያ ውሃ ውስጥ ስለምትነክረው። አንዳንድ ጎበዞች ደግሞ ኪስ ይፈትሻሉ። ኪስ ፈትሻው ነው የሚነክሩት። እና ተጠንቀቁ ለማለት ያክል ነው። ወደዚህ ስንመጣ ግን እኚህ እናት ልጄ እንደው አንድ ጥያቄ ባቀርብልሽ ያሳሏት። ምንድን ነው ማማ? አይ እንደው ባክሽን ልጄን የምታገባ ሴት ፈልጌ ነበረ። አግቢው ማለት ከበዳቸው፣ ፈልገዋታል። የሶስት ልጆች እናት ብትሆንም የእሷ ልጆች እኔ እዚህ ያሳድጋቸዋለሁ፣ እሷ ከልጅ ጋር ትኑር ብለው በልባቸው አስበው ነው። በኋላ ስጠይቃቸው እንዴት ግን ሶስት ልጅ እያላት ተመኟት ስላቸው፣ አይ በቃ ልጄ ሞከረ እምቢ አለ። እና እቺ ደግሞ በጣም ትሁት የዋህ ናት፣ በጣም ጥሩ መንፈሳዊ ሴት ነች። እና ምን የጨነቀው እርጉዝ ያገባል እንደሚባለው እኔም እንደዛ ሆኖብኝ ነው አሉ። እኔ ልጆቹን አሳድጋቸዋለሁ፣ እሷ ከልጄ ጋር ባሏን ይዛ አብራ ትቀመጥ ብለው ነው። ባላቸው ከሞተ ቆይቷል። የኚህ እናት አባቱ ማለት ነው። እና እሱ ብዙ ጊዜ ቤት አይውልም። አንዳንዴ ደግሞ ቤት የሚውልበት ሳምንታት አሉ። የስራው ጸባይ ነው። እና እንዴ የእርሶ ልጅ አላገባም እንዴ? እዚህ ቤት ሚስት ሴት አይተሻል? አይ እንደው እኔ እኮ ምናልባት ውጭ ሀገር ጮኛ ትኖሮ ይሆን ወይም ደግሞ ብቻ የሆነ አንድ ነገር እንደሚኖር ተስፋ አድርጌያለሁ እንጂ እንደዚህ በባዶማ ይሄን የመሰለ ልጅ ምናምን አለች። አዎ እንደው ጠፍታ እኮ ነው ይኸውልሽ፣ እንደው ሞከርን እንደዚህ አለን። እና እሱ ደግሞ ዝምተኛ ነው። አዎ የእርሶ ልጅ አይተናኮል አይነካ። እኔ በጣም ነበር የምፈራው። ለምን የምትፈሪው? አይ እኔ ልብስ ለማጠብ ሲሄድ አንዳንድ ነገር ይደርስብኛል። ያውቃሉ አይደለም ጎረቤት የተፈጸመውን? አዎ ይሄን ነገር ያውቃሉ ሴትየዋ። ግን የእሳቸውን ልጅ በዚህ ደረጃ መፍራቷ አናደዳቸውና፣ አደ የእኔ ልጅ እንደዚህ እንዴት ትገምችዋለሽ አሉ። አይደለም ስጀምር ነው ያልኩት፣ አሁን አይደለም፣ ገና ስመጣ እንደ ማንኛውም ሴት እንደርሶ እኔ የሴት ልብን ያለኝ፣ ስለዚህ እፈራ ነበረ። እርሶ በሌሉበት ቀን እሱ እዚህ ግቢ ቢሆን ምን ይገጥመኛል ብዬ ፈራ ነበረ። ጸባዩን ከጊዜ በኋላ ነው ያወቅኩት። አረ የኔ ልጅ ጨዋ ነው፣ እንዲያው እንዴት አይንሽን ጣል እንዳላደረግሽበት ራሱ ምናምን ብለው ሳቁና፣ ምን ማለቶት ነው አለቻቸው። እንደው አልወደድሽውም አሏት። በወደውስ የሶስት ልጆች እናት ማን ያስተናግዳታል ብለው ነው አሉ አለች። የኔ ልጅ እኔ እስቲ አሏትና ስራዋን አስጠሏትና ቁጭ አሉት።
እኔ ልጄን እንድታገቢው ፈልጋለሁ አላት ፍለፊት። እኔ አዎ አይ እኔ ልጆቼን አንድ ከውጭ ሀገር የሚመጣ ሰው አለ በስልክ እናወራለን አንዳንድ ሰዎች አገናኝተውኝ እሱ እዚህ መጥቶ ማግባት አይፈልግም ልጆች አንድ ሁለት ሶስት ልጆችን ሰብስቦ ማሳደግ ነው የሚፈልገው እና እንደዛ ከሆነማ አንዲት ሴት አለች ልጆች አሏት ልጆቿን አስረክባ ገዳም መግባት ትፈልጋለች ብሎ ነግረውት ሊመጣ ነው አለቻቸው። ማናት ገዳም ምትገባው? እኔ ለምን ትገቢያለሽ? አይ በቃ እኔ ወደ ገዳም መሄድ ከአባቶች ጋር መሆን ነው የምፈልገው እንጂ እኔ ማግባት መውለድ አልፈልግም። መውለድማ ይኸው ወለድ ይሏታል። አይ በቃ እኔ አልፈልግም። ልጆችሽን ትለሽ? አዎ አልፈልግም። እኔ ወደ እግዚአብሔር ነው መሄድ የምፈልገው። ሁ ያንቺ ደግሞ የሚገርም ነው። ከእነ ልጆችሽ ልጅ ያግባሽ፣ ልጆችሽን እኔ ይዝልሻለሁ፣ አንቺ ደግሞ ልጄን አግቢው አሏት። አልፈልግም አለች በፍጹም። ይመጣል ልጆቼን ይረከበኛል እኔ እሄዳለሁ አለች። ማን ነው እሱ? ምን አይነት ሰው ነው? እዛ ትዳር እምቢ ብሎት ሰልችቶት መከራውን አይቶ ትዳር አልፈልግም፣ ትዳር የማልፈልግ ሰው ስለሆንኩ ነው ልጆችን ማሳድገው፣ ስመጣ ደግሞ ላግባህ ብለሽ እንዳታስቸግርኝ ብሎኝ፣ እኔ ራሴ የማልፈልግ ሰው ስለሆንኩ ነው ልጆችን የምሰጥህ ብለን ተነጋግረን ተማምለን ነው አለችው። እሺ ይሏትና ዝም ይላሉ። ገርሟቸው ወዲያውኑ ልብሱን አጣጥባ ከጨረሰች በኋላ ትሄዳለች። ተነስተው እሳቸውም ውልቅ ብሎ ሄዱና ጎረቤት ያወራሉ። አረ ልጆቹ አይደሉም ወሬ ሰው ይሰማሉ። ምን ምኖቿ ናቸው? አረ እህቶቿ ናቸው፣ እህቶቿም አይመስሉኝም። ብቻ በደንብ ይጣራ ሲባል ሲጣራ እንደገና ደግሞ ሌላ ጎረቤት ደግሞ ሲጣራ ልጆቿም አይደሉም እህቶቿም አይደሉም የእህቷ ልጆች ናቸው። ኤች አይ ቪ ታማ እህቷ ታላቅ እህቷ ታማ ሞተች ልጆቿን ጥላ። ስለዚህ ያላት አማራጭ ልጆቿን ሰብስባ ማሳደግ ነበረ። ያው ይዛቸው እስካሁን ድረስ አሳደገች። ከዚህ በኋላ አልፈልግም ብላ ለሰው የምትሰጠውም ስላልወለደቻቸው ነው። እሷ ደግሞ ገዳም ለገዳም መዞር፣ መንፈሳዊ መሆን፣ ጸበል ለጸበል መዞር ነው ፍላጎቷ ብለው ይነግሯታል። ነው እንዲህ ሄዱና አንደኛ መንፈሳዊ በመሆኗ ደስ አላቸው፣ ሁለተኛ ነገር ደግሞ ልጆቹ አለመሆኑ ሰውየው ከፈለገ ይውሰድ፣ እኔ ግን እቺ ልጅ እንድታመልጠኝ አልፈልግ የሚሉና ጠንቋይ ቤት ይሄዳሉ። እውነትም ትክክለኛ ልጅ መሆን አለመሆናቸውን ለማጣራት ነው። ሰው በአሁኑ በሰለጠነ ሰዓት ዲኤንኤ ላስመርምር ይላል። ጸጉር ወይም ደግሞ ምራቅ ወይም ደግሞ ደም እየወሰደ ብዙ ነገር ያስመረምራል። ስጋ ቆንጥሮም ያስመረምራል፣ ዘርም ይወስዳል ያስመረምራል። እናቶች ደግሞ ማስመርመሪያቸው አንዳንዶች የነቁ ከሆኑ የገባቸው እናቶች በጣም መንፈሳዊ ከሆኑ ስለት ይሳላሉ። ነገሩን በደንብ አገው ለማጣራት በጎረቤትም በመረጃም በዘመድም ያጣራሉ። ሰነፍ ከሆኑ ደግሞ ጠንቋይ ቤት ሄደው ደብተራ ጋር ሄደው ያጣራሉ ማለት ነው። ከዛ ጠንቋይ ቤት ሲሄዱ ይነግራቸዋል። ጠንቋዩ ደግሞ ድሮ ደብተራ የነበረ ጠንቋይ ነው። የሚገርም ነው። ሰውየው የተናገረው ሁለት ነገር ነው። አንደኛ ሳይታወቀው አይ እሷን እንኳን ውጪ የሚሏትም ከዚህ በኋላ አትወጣም፣ እጣ ክፍሉ ሳትሆን አትቀርም፣ ግን ልጆቹ የእሷ ልጆች አይደሉም፣ እንደተባለው እንደተወራው ልጆቹ አይደሉም፣ የእህቷ ልጆች ናቸው። አይስጉ፣ በዚህ ልጆቹን የሚወስዳቸው ሰው ይመጣል። ልጅቷን ግን የልጆት ማድረግ እችላለሁ ስል አብራ ትሆንና ግን ለእርሶ ጥሩ አይደለችም፣ ወይም ደግሞ ከልጆት ጋር ካጋባው በኋላ ለእርሶ ጥሩ አትሆኑትም፣ ለእርሶ አትሆንም። እንዴ ለእኔ ምን አላገባት አትወልድልኝ አንጋባ ምን ታደርግልኛለች አሉ። አይደለም እርሶና ልጆት ይለያያሉ፣ በጸብም ይሁን በአካልም ይሁን በምንም ይሁን ብቻ እሱ እሷን ካገባ በኋላ ትለያያላችሁ ይላቸዋል። ይደነግጣሉ። ለምንድን ነው እንደዛ የሚሆነው? በቃ እንግዲህ ሁለት ወደ አይሆንም ይላቸዋል። ሰይጣን አያቸው አሟልቶ አይሰጥም። ወደዋታል። ልጃቸውን ካገባች በኋላ ግን ጠላታቸው ሆና እንደምትነሳባቸው አድርጎ ሰይጣን ሳለ። ይሄን ያደረገው ለምን መሰላችሁ? የሰይጣንም ሰይጣን አለውና እርጉም የሆነ ክፉና ተንኮለኛ የሆነ ሰይጣን ደግሞ በያመዱ ከሚልከሰከሰው ሻል ያለው ማለት ነው። ምን ያደርጋል? እጣ ክፍሉ ከሆነች አብሯት የሚኖር ከሆነ መቼም ቢሆን ሊለያቸው የማይችል ያጣመራቸው መልአክ ከሆነ ወይም ከተጋቡ በኋላ እግዚአብሔር የእነሱን ጋብቻ የወደደላቸው ከሆነ ይበሳጫል፣ ይናደዳል። አንዳንድ መንፈስ ማለት ነው። ሌላው ደግሞ ልጁ ላይ ያለችው ሴት ዛር አይነጥላ፣ ሴቶችን የምታባረዋ ሴት ዛር አይነጥላ፣ ተንኮለኛ እና ሴራ የምታሴር ከሆነች
ተንኮሏን ሴራዋን ያቀዋል ቀድሞ ግን ለምን ሁለቱ እንዲጋቡ ትፈልጋለች እቺ ሴትዮ? እናትየዋ ለምን ይሄን ፈለገች? ልጇን እንድታጋባብኝ አልፈልግም ብላ ምታስብ ከወንዱ የመጣች ከልጃቸው የመጣች ከወንዱ ልጃቸው የመጣች መንፈስ ከሴትዮዋም ጋር አብራ ካለች ከባልዩ የመጣች ማለት ነው። ከሰውት ከድሮ ባላቸው የመጣ መንፈስ ካለ ማለት ነው። አሁንም እቺን ሴት ስለማትፈልጋት ማባረር ስላለባት ልጁን ከመጉዳት ይልቅ ትዳሩን ከመለየት ይልቅ ማላይ ነው የምታሰረው ዞራ እናትየዋ ላይ ነው። አንቺ ነሽ ለዚህ ሁሉ ያደረግሽኝ ባሌ ላይ ቀማሽኝ እየዞርሽ ሚስት እንዲያገባ ፈልጋለሁ የልጅ ልጅ ማየት ፈልጋለሁ ያልሽ መከራዬን ታሳይኛለሽ እኔ ባሌ ነው አግብቼዋለሁ የኔ ነው ብላ ማላይ ትዞራለች መንፈሷ እናትየዋ ላይ ትዞራለች። ብዙ ጊዜ ወንድ ልጆች ካገቡ በኋላ እናታቸው ታሞ የሚሞቱት ወይም የትዳራቸው ጠንቅ የሚሆኑት የወንድ እናት ማለት ነው ወይም በጣም ከባድ ትዳር ብጥብጥ ነው ከት የሚፈጠረው በዚህ ምክንያት ነው። እንዲያገባ የማትፈልግ ሴት ዛር መንፈስ ካለች ወንዱ ላይ እና እንዲያገባ ደግሞ የምትፈልግ እናት ካለች ጸቡ እዚህ ጋር ነው። ከወንዱ ላይ ተነስተ መጣ እናትና ልጅ እንዲጣሉ ወይም እናትና የልጅ ሚስት እንዲጣሉ የማድረግ ባህሪ ያላት ማለት ነው ሴት ዛር ይንጥላና ጠንቋዩ ላይ ሆና የምትለፈልፈው ማናት ወንዱ ላይ ያለ የነበረችው ሴት ዛር አይነጥላ እናትየዋ ላይም ወንዱ ላይም መሆን የምትችልናት ሁለቱ ተጣብቀው አብሮ ብቻ እንዲኖሩ እናትና ልጅ ብቻ እንዲኖሩ እንዲያገባ ማትፈልግ መንፈስ አለች ማለት ነው። ከማን የመጣች ናት? ከአባቱ የመጣች ናት። አባት በህይወት የለም ማላይ ነው የምታርፈው ልጅ ላይ ነው የምታርፈው። ድሮ እናትየው እና አባትየው አብሮ በነበሩበት ሰዓት አባትየው እናትየው እንዲደበድቡ እምታረግ ናት። አሁን ደግሞ እናትና ልጅ ለሚኖሩት ልጅ ደግሞ እንዳያገባ ተከለክላለች ሴቶችን ታባራለች ማለት ነው። አሁን ለርሷ አትሆኖትም ለልጆት ነው የምትሆነው ብሎ ከተናገረ በኋላ አይሁን እንግዲህ ምንም ማድረግ አልችልም እኔ እንዲያገባ ነው የምፈልገው ድሮንስ እኔ ምን አረጋግለታለሁ ይሁና ምን ማድረግ ይቻላል ብሎ ሴትዮዋ ወደ ቤታቸው ይመጣሉ። ግን እጣ ክፍሉን አተብሏል እጣ ክፍሉን ማለት ነው ማለያየት አልችልም ማለት እግዚአብሔር የፈቀደው ነገር ስለሆነ እኮ ነው። ሴትዮዋ ሲያንቀሸቅሻቸው ጠንቋይ ቤት መጡ እንጂ እግዚአብሔር የፈቀደው ነገር ነበር በልጅቷና በልጁ ማከለ እና እንዲለያዩ አልቻለችም አይነጥሏ ያንን ስላልቻለች ነው እናትና ልጅ እንዲለያዩ ያደረገችው። ባልና ሚስትን መለየት አልቻለችም ወይም ደግሞ ሁለቱን እንዳይገናኙ ማድረግ አልቻለችም። ምክንያት እንዲፈጠር ግን ትፈልጋለች ትሞክራለች። ሙከራዋ የመጀመሪያው ሙከራዋ ምንድነው? ልክ ሁሉ ነገር ከጠንቋይ ቤት ጨርሰው ከመጡ በኋላ ልጄ እቺ ልጅ ልታገባህ ትፈልጋለችና አንዳንድ አዝማሚያዎች ካሳየች እሺ በላት ጥሩ ልጅ ናት። እንዴ ልጆቿ ሳይ ልጆቿ አይደሉም የቷ ልጆች ናቸው እነሱም ደግሞ የሚወስዳቸው ሰው ተገኝቷል እንደዛ ከሆነ እሺ ይላል። እንዳሉትም ምናምን አስነክተዋታል መስተፋቅር መጀመሪያም እኮ ፈቃድ እግዚአብሔር የነበረበትና እንዲለያዩ ማድረግ አይቻልም። ግን ሴትዮዋ መስተፋቅር ሲያስነኳት ያለ ወቅቱ ዶዜጁ በዛ ማለት ያለ ወቅቱ ሆነ። ምን ማለት ነው? ቀስ ብሎ ማላመድ የሚችሉት ነገር እንዲቀራረቡ ምክንያት ፈጠሩ ማለት ነውና በይ እንግዲህ ይሄ ገዳ ምናም የምትዩ ነገር ታይና ዛሬ እዚህን የምታርዩ ልጄ ሊተዋወቅሽ ይፈልጋል ሲሏት እሺ አለች። ወዲያውኑ ያኛውን ፈቃድ እግዚአብሔር ወይ ብለው የሰውን ፈቃድ ተተው የባጋን ፈቃድ ቀደመ ማለት ነው። እንዲሆን የፈለጉት እሳቸው እንዲያገባ ነው። እዚህ ጋር ስትመጡ ግን ማስተዋል የነበረባቸው ነገር ተተው ነው ያደረጉት አይደለም። ወደዚህ ስንመጣ ግን ልጁ ባህሉ ተገለበጠ። ሚስቱን ወዶ እናት ይሆን አልጠላም። እናትና ልጅ በጣም ተጣበቁ። ማን ነው እናትና ሚስት በጣም ተቀራረቡ። አትሆኖትም ሲል የነበረው የጠንቋዩ ንግግር ተቃራኒ ሆነና አይነጥለዋ ስላልተሳካላት ጠንቋዩ ላይ ሆና ማድረግ ስላልተሳካላት አሁን ማላይ አደረች ሚስትየዋ ላይ አድራ አብረው እናትና ልጅ እናትና ሚስት ጓደኛማቾች ሆነው በበርበሬ በሽሮ በምናምን በምናምን በማንኛውም ነገር ፒስ ፈጥረው ተስማምተው በቃ ተጣበቁ። ወይኔ ደስ ሲሉ እንዴት ነው የሚያምሩት በቃ የሚገርም ነው ተባለ። አንዳንድ ሰው ሲያስብ ለባሊታ ዘዘ መስተፋቅር እናትየው በልተውት ይሆን ወይም ደግሞ ልጅቷ ከእናትየዋ ጋር የሚያፋቅር ነገር ሆኖባት ይሆን ይላል። ግን ሰይጣን ሞኝ አይደለም። ቅጠላ ቅጠል ላይ በሚያርፍ ነገር ሳይሆን ሰይጣን የሚያምነው ቅጠሉ ላይ ባረፈው ዓላማ ነው የሚያምነው። ቅጠሉ እንዲበላ
ቅባቱን ባዝሊኑን ተቀብቶ እንዲጨብጥ የተፈቀደበት ምክንያቱ ምንድነው ብሎ ለሚያስበው እንጂ እኔ ለምሳሌ የመስተፋቅር ነገር ተደርጎብኝ ባለትዳር ልጅቷን ፈልጋኝ መስተፋቅር ካስነካችኝና ዓለማዊ ሰው ከሆንኩኝ የዛች ልጅ ሊሆን ይችላል ዓለማዊ ሰው ከመልጸልይ ከሆነ ግን የታዘዘው ለወንድም ይሆኑ ወይም ለሌላ ሰው ለአጠገብ ያለ ሰው ሆኖ ተሳስቼ ነው ሄጄ ስለነካሁት መስተፋቅሩን እኔን የከልጅቷ ጋር ያጣብቃል ማለት አይደለም ይሄ ውሸት ነው እኔ እንደዚህ ነገር አላምንበትም እንግዲህ የተላከው ማን ጋር ነው እገሌ የሚባል ሰው ጋር ነው የተላከው መንፈሱ ተሳስቶ ሌላ ሰው ስለነካ በቃ እሱን ስለነካሽ እሱን ነው የምታፈቅሪው የሚባል ነገር አይሰራም ሰይጣኑ ግን እንደታዘዘው ትዛዝ ስላልተላከ ወይም ደግሞ ሄደሽ እገሌን ይጂና ጨብጪው ስትባል ተሳስታ ሌላ ሰው ስለጨበጠች መስተፋቅሩ ሄዶ ያፈቅራል ሳይሆን ይገባና በዛ በኩል አዙሮ ግን ነገሩን ለማሳካት ወይም ደግሞ ካልተሳካ ይሄን ሰው የለማሳበር ጥረት ያደርጋል እንጂ እንደዚህ አይነት ሞኝ አይደለም ሰይጣን አስተዋይ ነው ጥበበኛ ነው ጥበቡ ምድራዊና ቆሻሻ የጨለማ ጥበብ ነው አስተውሎቱም ሰዎችን ሲኦል የመጨመር አስተውሎት ነው የጨለማ ስራ ነው በቃ የሚሰራው ፍጡር ስለሆነ እንደ ሰው አይደለም ባህሪው መላካዊ ባህሪ ነው ያለው ጸጋውን የተገፈፈ መላካዊ ባህሪ ያለው ነው እና እንዲህ አይነት ቀልድ አይደለም አይሰራም እሱን ለነካብዬ እሷን ስነካት እሷ ፈቀረች የሚባል ነገር የለም እዚህ ጋር ስትመጡ ልጅቷ ከእናትየው ጋር የተጣበቀችው በስተት ሳይሆን አይነ ጥለዋ ባሴረችው ሴራ ነው ማለት ነው እናትና ሚስት ሲጣበቁ ልጅየው በጣም ተመችቶታል ደስ ብሎታል በአንድ በኩል ግን ደግሞ ልጅም ቢያለው ሲሞክሩም ቢያላቸው ልጆቹን የሚወስድ ሰው መጣ ልጆቹ ወሰደ ያ ከውጭ የሚመጣው ሰው ማለት ነው መጣ ልጆቹን የተወሰነ ወራት አካባቢ እዛ ግቢ ሲጫወቱ ነበረ ያው ስላገባች ከዛ ልጆቹን ወሰደላት በሰላም ከባሏ ጋር እየኖረች ልጅም ቢያላቸው አሁንም ጠንቋይ ቤት ይሄዳሉ አይ ልጅ የከለከለችው ልጁ ላይ ያለችው አይነ ጠላናት እሷን ደግሞ እኔም መከልከል አልችልም ከእሷ ጋር መደራደር አልችልም ልጁ ላይ ገርጋሪ አለ ያ ደግሞ እንግዲህ እርስዎ የሚያደርጉት ቤት ውስጥ የሚያፈሉት ቡና የሚካድሙት የሚለማመኑት ነገር ካለ በዛው ቀጥሉ ይሄን አድርጉ ብሎ ይነግራቸዋል ፈርቷል ጠንቋዩ ራሱ እዛ ቤት ውስጥ የሆነ የጥንቆላን ተቃዋሚ የሆነ ኃይል እንደገባ ገብቷቸዋልና ልጅቷ ባንድ በኩል ጾማለች ጸልያለች ሰግዳለች ምናምን ጸሎት ቦታ ምናምን አላት ደስ ብሏቸዋል ባንድ በኩል ታማኝነትን ያሳያል ባንድ በኩል ደግሞ ሳቸው ጠንቋይ ቤት ሄደው ጠንቋዩ መናገር የፈራው ነገር እንዳለ ገብቷቸዋል ተምታታባቸው እንዴ ልጅ የሚፈልገው ልጅ ነው እኔም የምፈልገው ልጅ ነው አሉ ከዛ ልጅም ደግሞ ይሄንን ሐሳብ ማሰብ ጀመረ አይመጥሏ አንዴ እናትየው ጋር አንዴ ልጅ ጋር እየመጡ አንድ አይነት ሐሳብ ታሳስባቸዋል ልጅ እኔም ብለው አላት አራት አብረን በላለን አብረን እንተኛለን አግብተሽኛል ግን ልጅም ቢያለሽ ልጆችሽም ያንቺ እንዳልሆኑ የሌላ ሰው እንደሆኑ ታውቆ ወሰዳቸው ያ ሰው ስለዚህ ገዳም መግባት ፈልጋለሁ ብለሻል ነበር አዎ በቃ ገዳም ይርትሻለሽ ልጅ እናቴ ልጅ ነው የምትፈልገው ልጅ ካልወለድሽልኝ ምን ታረጊልኛለሽ ብሎ ፊለፊት ነገራት ሙድሽ ገዳም ነው የምፈልገው አለች ልጅቷ አይሽ ልጅ ገዳም ስለምትፈልጊ ልጅ የነሳሽ እግዚአብሔር የራሱ ስለሆንሽ ነው ልጅ አልሰጠም ያለሽ ከዚህ አንቺ ከኔ ጋር አትኖሪ መልካም ሰው ነሽ ጥሩ ሰው ነሽ ግን ከኔ ጋር አትኖሪ በቃ ወደ ገዳምሽ ቤት ትፈልጊያለሽ ትቻለሽ አላት እናትየዋም አዎ መካን ሆነሽ የልጅን ሀብት እንድትካፈይ አልፈልግም ልጅ የምትሰጪው ብትሆኝ ይኖረው ደስ ይለኛል እኔም የልጅ ማየት እፈልጋለሁ መካን ሆኖ ሀብት መካፈል መች ጠፋኝ ምናምን ብለው አሽሙር ነካነካ ማድረግ ጀመሩ ተናዳ በማግስቱ ብን ብላ ተነሳ ጠፋች ገዳም ገባች ከዛ እዛ ያሉ ገዳም ያሉ አባቶች ገና እንደገባች በማግስቱ አዲስ የገባች ልጅ አለች አሉ መቼም ብዙዎቻችሁ የበቁ አባቶችን ታሪክ ታቃላችሁ አይደለም አዎ ትናንትና ማታ የገባች የተቀበልናት ልጅ አለች ነይ በሏት ለካ ለሊቱ ሙሉ ሲጸልዩ አድረው ልጅቷን እግዚአብሔር አሳይቷቸዋል የኔ ልጅ አሏት አቤት አባ አለችና ጉልበት ስመቆጭ አለች ደህና ነሽ አዎ ለምን መጣሽ እንዴ ምን ልታረጊ መጣሽ አሏት ሆድ ብሶኝ ነው ትዳር ብዬ ብገባ ልጅ ከለከለኝ እግዚአብሔር ምክንያቱም ገዳም የመኖር ፍላጎት ስለነበረኝ እግዚአብሔር መጀመሪያውኑ ሳላገባ በፊት ንጹህ እንዳለሁኝ ገዳም በመጣ ኖሮ ጥሩ ነበር
አሁን ከረከስኩ በኋላ ከተበለሻሸ በኋላ በመምጣቴ ከፍቶኝ ነው አለች። ልጄ ልጅ እኮ ጣ ከፍልሽ ነው እናት ይያሉ ትንሽ ጥፋት ያጠፉት እሳቸውም ወደው አይደለም ልጃቸው እንዲያገባ ፈልገው ነው ብለው ታሪኩን ቁጭ አገው ነገሯት። ደነገጠች። እኚህ እናት በነገራችን ለኛ አሁን መነግራቸው የበቁ እናት ናቸው። የሚናገሩት ንግግር እናንተ ገና ካፋችሁ አንድ ቃል ብቻ ነው ጣል ስታረጉ እንዳለ ዝርግፍ አድርገው የሚነግሯችሁ። በጣም ብዙ ሰዎች ተደንቀውባቸው ደግመው ሁሌ ሁለተኛ ጊዜ ለማግኘት ሲሄዱ አያገኙቸውም። ገዳም ሁሉ የሚጠፍቶባቸው የተመለሱ ሰዎች አሉ። እና እማሆ ያለቻቸው አቤት አባ ገሌ እዚህ ቤት ውስጥ ይኖሩ ነበር? አዎ አሉ ውስጥ ናቸው እኮ ይኖራሉ። አርጅቶ ተኝቶ እሳቸውን ለማስታመም ነው የመጣሁት አሉ። አስቡት፣ የበቁ አባት አስታማሚ ናቸው። የእኛ አባት መንፈስ እኚህ እናት ላይ አርፏል። የምታወሩትን ነገር ውሸትም ይሁን እውነትም ይሁን ያውቁታል ቀድሞ። እና የእኔ ልጅ አሉ ተመልሰሽ ሂጂ፣ ልጁ እጣ ክፍልሽ ነው፣ ባልሽ ነው፣ ከእሱ ትወልጃለሽ። ማህፀንሽን የከለከለው ከእሱ የመጣችው ሴት ዛር አይነ ጥላ ናት። ቁልጭ አድርጎ የነገሯት እምነግራችሁን ነገር ሴት ዛር አይነ ጥላ ናት። እንደገናም ደግሞ እናትየዋ ጠንቋይ ቤት ሄደው ሁሉ ነገር ጠይቀው እየመጡ መንፈስ ተሸክመው እየመጡ ቤት ውስጥ ችግር ሆኗል። እንዲያውም አንቺና ሴትየዋ እንደማትስማሙ የተናገረ ጠንቋይ ነው የነገራቸው። አንቺና ሴትየዋ አትስማሙም ብሎ ቀድሞ ትዳሩ እንዲበተን የፈለገ መንፈስ ነበረ። ግን ያም አልሆነም፣ አልተሳካም። ተመልሰሽ ሂጂ፣ አንቺ ገና ቁጥሩን አልነግርሽም እንጂ ልጆች ትወልጃለሽ፣ ሴትየዋንም ደግሞ ታስቆርቢያቸዋለሽ። ስታስቆርቢ ግን እዚያ አምጥተሽ አስቆርቢያቸው። ልብስም ስትገዢ ደግሞ የመቁረቢያ ልብሱን ስትገዢ ደግሞ ከኔ ጋር ተማክረሽ ነው ይሏት። እንዴ ገና ጉዳዩ ሳይፈጸም የኔ እናት ጉዳይ ሳይፈጸም ስለ መቁረቢያ ልብሱ ያወራሉ እንዴ አለቻቸው። ግርሟት ስቃ በቃ እንትን የደስታ ሳቅ ነው። ከዛ ልጄ እንደሚሆን እኮ እርግጠኛ ሆኜ ነው ማወራሽ አሏት። በስመ አብ ወወልድ ወመንፈስ ቅዱስ ብላ በማግስቱ ጠዋት ያናገሯት ቤተነሽ ነው ጫሏት። አድርሷት ተነሱ አሉ። በማግስቱ ገዳሙ ሄዳ ተሳልማ ብቻ በጉንጯ በከንፈሯ ሄዳ የገዳሙን በር ስማ ብቻ ነው የመጣችው። መጣች ግን አንድ ሳምንት ያክል እዚህ አዲስ አበባ ቤተክርስቲያን በር ለቁጭ አለች። ምስኪን ናት፣ ያው ልብስ በማጠብ የምትተዳደረው ምንም ብዙም አይከፋትም። ያን ያክል የጉስቁልና ህይወት ብርቁ አይደለም። 7 ቀን ቤተክርስቲያን በር ላይ ከአንዳንድ ከምታውቃቸው እህቶች ጋራ ቁጭ ብላ ከ7 ቀን በኋላ ወደ ሴትዮዋ ቤት መጣች። እማማ እንዴት ኖት? እግዚአብሔር ይመስገን የኔ ልጅ መጣሽ አሏት። አዎ መጣሁኝ። በጣም ይገርማችኋል፣ ስትመጣ ባዶ እጇን አልመጣችም። እማማ ይህችን ቀሚስ እስቲ ለከዋት አለቻቸው። ለምን አምጥታ ነው ቀሚስ የገዛችላቸው? ከዛ ቀሚሱ እንደዚህ አድርገው ለኩና ለእኔን የገዛሽልኝ አሏት። አዎ ጠንቋይ ቤት ሄጄ ስቤ አምጥቼሽ ነበረ፣ ከዛም አልፈልግም ብዬ አባረሬሽ ነበረ። አሁን ደግሞ መድኃኔዓለም ስዕል ፊት ሄጄ ጠዋት አልቅሼ መድኃኔዓለም ቤተክርስቲያን ሄጄ አልቅሼ ስመጣ በር አንኳኳሽ አሏት። በጣም ገርሟት እግራቸው ስር ጎንበስ ብላ ጉልበት ስማ ይቅርታ አድርጉልኝ እኔ እናት ገዳሚ ሄጄ የእርስዎ ልጅ እጣ ክፍሌ እንደሆነ ልጅ እንደምወልድ ከልጆት ልጅ እንደምወልድ የዘጋበት ግን አይነ ጥላ እንደሆነ ተነገረኝ። ስለዚህ እኔ አዳምጦ ምላችሁን ትምህርት ካዳመጣችሁ ልጆት ይወልዳል አለቻቸው። እሺ ነይ ግቢ አሏት። ኮስተር ብለው ነው ግን ድጋሚ ምን ይባላል እናቶች የሚያምኑበት ነገር፣ አንድ ሰው አልፈልግም ብሎ ከሄደ በኋላ ይቅርታ ብሎ ከተመለሰ ተቀበለው፣ ግን ተጠራጠረውና በአይንህ ጠብቀው የሚባል ነገር አለ። ትክክል ነው። ከዛ ሲከታተሏት መልካም ሰው ነች፣ ለውጥ የላትም። ያው የነበረው ማንነቷ ጨምሮ ነው የሚያገኟት። እና ልጁን በአመጣጧ ደስተኛ አይደለም፣ ግን ተስፋ የሆነው ምንድን ነው ላይ ላይ ሴት ዛር አይነ ጥላለች። ገዳም ሄጄ እንደዚህ ያሉኝ ስትል ነይ ውሰጅኝ ይላታል። እሺ ብላ በደጋግ በሳምንቱ ደግሞ ይሄዳሉ። እማሆይ ይዤው መጣሁኝ ስትል የሉም እማሆይ፣ አባም የሉም የሉም አባም። እንዳልኳችሁ ድጋሚ ስትሄዱ አታገኟቸውም። እና አንዴ ነው መልእክቱን በህይወታችሁ የምትቀበሉት። በጣም የሚገርመው ነገር ይሄ ነው። ተመልሳ ማንንም ሳታገኝ ግን እንደዚህ የሚባሉ እናት ነበሩ? አዎ ነበሩ። እንደዚህ ብለውኝ ነበርኩት? አዎ ብለውሽ ሊሆን ይችላል።
ታዲያ ይሄዱ አንዳንዴ አይኖርም አንዳንዴ ይመጣሉ አይ ቆይተው ነው ይመጡት ከስድስት ወር ምን በኋላ ተስፋ ቆርጣችሁ እንድትመለሱ ነው የሚያደርጉ ከዛ መጣች በመንገድ ላይ የነገረችው የሆነውን ነገር የነገረችው አመናት አመኝሻለሁ አላት መስገድ በጀመሩ መጸለይ በጀመሩ ቤተክርስቲያን መመላለስ በጀመሩ በሁለት ወር በሶስት ወራቸው ውስጥ ጽንስ ያዘች ማለት ነው ጽንስ መያዝ ብቻ አይደለም የሚገርማችሁ የነዚህ አባቶች የነዚህ እናቶች መልእክት መነገሩ ብቻ አይደለም ትልቁ ነገር ወድሃለሁ አፈቅርሃለሁ እንኳን ብለው አታቀም ወይም እሱም ደግሞ ወድሻለሁ አፈቅርሻለሁ ብለው አታያቅም ባይን ነው የሚገባቡት አንድ ቀን የፍቅር ቃላት ተለዋውጠው አያቁም ግን እንደነሱ የሚከባበር እንደነሱ የሚዋደድ የለም እናትየዋ ድንቅ ብሏቸው ሊሞቱ እናንተ አትዋሩም ግን ፍቅራችሁ የሚገርም ነው ይላሉ በኋላ ጎረቤት ተነሳባቸው የነሱ ፍቅር ሲጠነክር የእናትየዋ መንፈስ ሲያዝ እናትየዋ መንፈስ በነጋሽ ተያይዟል በምንድን ነው ተያዘው መሰላችሁ ገጠመኝን ቤት ውስጥ ከፍታ ትጋብዘኛለችና ብላ ተጠራኛለች የኔን ትምህርት ለምታዳምጠው እንግዲህ ቀደም ማልተውን ትችላለች ጓደኛችሁ ግሩፓችሁ ብያችሁ ነበርና የኛን ትምህርት ለምታዳምጥ ግሩፕ ናት ከዛ ማማ ደና ነው ታልኳቸው እግዚአብሔር ይመስገን ማን ነው ሄደም ጽማቀው መሰለኛሉና ስገባ ወይ መምህር ተስፋዬ ነህ አሉኛ ወዚ ቴሌቪዥን ለቋየህ ነበር አሉኛ አዎ እንቱ ስንቱን ጉድ ለምታወራው ስንቱን ጉድ ለምታወራው አሉኛ አይ እናት እንግዲህ በየቤቱ ያለውን ጉድ ነው ደና ነህ ግን ይሉኛል አዎ ምን እንግዲህ ምን አጨራላ በቀል አልኳቸው በሳቁና እምልህ እንደው አይተናኮልህም አሉኝ እንኳን እኔ እርሶንም አልነካውትም እርሶ አሁን ነክተውታል አልኳቸው ያረት አባቱ አሉኝ እኮኒ ማለት አባቱ አልኳቸው በቃ ዘራፍ ማለት ነው አልኳቸው አሁን እጂ ግን ይገርማል አሉኝ እኔና ልጅ እዚህ ቤት ውስጥ በመኖርበት ሰዓት ምን ይለኛል በእንቅልፍ ልቡ ተነስቶ በህልም ተነስቶ ማለት ነው ከላይ ላይ ወረጂ ይለኛል በእንቅልፍ ልቡ ነው ግን ወረጂ ከላይ ላይ ማይ ወረጂ ከላይ ላይ ምን ታረጋለሽ አንቺ እኮ እናቴ ነሽ ምናምን ይላል ጧት ሲነጋ ግን አላልኩም ይላል ምን ማለቱ ነው ይሉኛል እርሶ ጋር ያለው መንፈስ ልጁን በቡዳ በልቶታል እርሶ ጋር ያለው መንፈስ ልጁን በቡዳ ከበላው ያ አይነት ላ ደሞ ሆኖ ሴት መንፈስ ሆኖ የተጫወተ በትወና ማሊያ የሴት ማሊያ ለብሶ ደሞ እሱ ደሞ ተገናኘዋለች መናገር አፍሮ ነው እንጂ ብንጠይቀው እኮ ይናገራል አልኳቸው ይምጣ ይናገራሉኝ ከዛ የት ነህ ልጅ የደረስከው ማየ ከታክሲ እየወረድኩ ነው አላቸው መምህር ተስፋዬ መጥቷል አሉት ሊያገኝኝ ይፈልጋል ብቻ ሳይሆን ይጠይቀኝ የሚፈልገው ነገር አለ ከዛ መምህር ናና ፈልጋለሁ አለና ወደ ጓሮ ይዞኝ ሄዶ ገና ልንጠይቀው የተዘጋጀነውን ጥያቄ ራሱ ጠየቀን እማዬ በህልም መታታስቀኛለች ትገናኘኛለች ምን ይሻለኛል አሁንም ስለጉዜ ቅርብ ጊዜ ድረስ አለኝ አው ይሄ ነው ትልቁ ችግር እናትህ ላይ ችግር አለ አልኩት የትኛው መንፈስ እንደሆነ ግን ገና አልታወቀም ችግር አለ ግን ያ በእናትህ መንፈስ እንደተበላህ ያስታውቃል አልኩት መበላት ማለት ቡዳ ነው አለኝ እኔ እንጃ እርግጠኛ አይደለሁም ግን በደንብ ስገድ አሁን የመጣሁት እኔ just በቃ ይሄን ቤተሰብ ለመተዋወቅ ነው ደስ ብሎኛል ታሪካችሁን ሰምቼ ተገርሚያለሁ ለታችንም በአባቶች ትምህርት አንተ ቤት መግባቷ የተባረከ ነገር ነው ቅዱስ ልጅ እንደምትወልድ ደግሞ ታነግሯታል አልኩት እንደዛ ነው እንዴ አው ቅዱስ ልጅ ነው የምትወልደው የተባረከ ልጅ ነው የምትወልደው ዲያቆን አድርገው ሲያድግ ከልጅነት ጀምሮ ከቤት ከሳል እንዳይርቅ ቅዱስ ልጅ ስለ መቼም እንደው እንደናውሉ ተክላይ ማለት ነው ሳይሆን የተባረከ ልጅ ማለት ነው የተባረከ ልጅ እግዚአብሔር ይሰጣል የቤተ ክርስቲያን የቁርጥ ቀን ልጅ ይሰጣል አንተንና ልጅቷን ያጣመረ እግዚአብሔር ነው በእናትህ ላይ አድሮ ቢናገርም እናትህ ቸኩሎ መስተፋቅር ቢያደርጉም ግን ብዙ ነገር አለ አልኩት አያቅም እኔ የሚያቅ መስሎኝ ነበር እናቴ መስተፋቅር አገልች አለኝ አሃ አልኩኝና ጎትቼ አስገባውና ማዘር አልኳቸው እውነቱን አልተነጋገራችሁም እንዲ አልኳቸው አዎ እሱን እኮ እንድናወራ ነው እኮ ጥሪውና መምህር ተስፋዬን ብያት ነበረ በቃ አልኩኝ ፍርጥርጥ አልኩኝ ሁሉ ነገር ተነጋገርንና ልጁ ደነገጠ አይ ማዬ ብዙ ነገር አርገሻለካ ስለዚህ እኔ እንዳገባ ብዙ ነገር አርገሻላለት አይ እኔ አላረኩም ግን በልቤ ሁሌ እመኛለሁ ልጄ እንደው ባገባ እንደዚህ ቺቺ ልጅ ጓደኛው በቆየች ብዬ ስናገር አይቆዩም እቺ ልጅ አብራው በቆየች ብዬ ከተናገርኩኝ በሳምንቱ ተወጣለች አሉ ሟርታለ ማለት ነው ካፋቸው ቃሉ ሲወጣ የሚያሟርት ወይም የርግማ መንፈስ አለ ማለት የሚገለብጥ መንፈስ አለ ማለት ነው ብዬ ከዛ የልባቸውን ስላስተማርኳቸው ግንባሬን ስመው ነበር እቤት እየሰገባ ግንባሬን አቃጠለኝ ከሁለት ቀን ነው ከሶስት ቀን በኋላ ጭርቶ ነብኝ እንዴ
ምንድነው ይሄ ጭርት ብዬ በጣም ነው ያቃጠለኝ። እዚህ ጋር ልክ ሙስሊሞች ሲሰግዱ እንደሚወጣባቸው እዚህ ጋር ጥቁር ነገር አለ አይደል? ግንባሬን በጣም አቃጠለኝ። ግንባሬን እንደሳውኝ አስታውሳለሁ። ቤት ስገባ እሳቸው እንደሳውኝ ያስታወስኩት መቼ ነው? ለምንድን ነው ያቃጠለኝ ብዬ ቅባ ቅዱስ ተቀብቼው ተኛሁ። ያው እንደ ማንኛውም ክርስቲያን ጸሎት አድርገን ነው የምንተኛው። ተኛሁኝና በህልሜ መታሁት። በጦር ቢላ የሚመስል ጩቤ ነገር ነው በሁለቱም በኩል ስለት ያለው፣ ግንባሬ ለመተው ስክት ሲያደርጉብኝ አየሁ። በስመ አብ ወወልድ ወመንፈስ ቅዱስ፣ ድንግጬ ተነሳሁ። ስነሳ ከግድግዳ ጋር ፊት ለፊት ተፋጠጥኩ። በህልሜ ነው እንዴ ብዬ ረማዘር። ስለዚህ ግንባሬን ሲስሙኝ የገባ ቡዳ አለ ማለት ነው፣ ሟርት አለ ማለት ነው አልኩኝና ማዘር እፈልጎታለሁ ብዬ ጠዋት ተነስቼ ሄድኩኝ። እሺ ልጄ ምን ነው አሉኝ። ብቻዎትን ነው ማውራት የምፈልገው አልኳቸው። ልጃቸው ከቤት ሳይወጣ ነው የደረስኩት። ልጆትን ትዳር ሲያሳጣው የነበረው እርሶም ደግሞ አንዳንድ ችግሮች ካሉቦትም ያ ሁሉ የዛ ሁሉ ችግር ባለቤት እርሶ አንደበት ላይ ሆኖ የሚያሟርት የቡዳ መንፈስ አለ ስላቸው፣ ልጄ አንተም ግንባርን አቃጠለ አሉኝ። አንተም ጭርት ወጣብህ አሉኝ። እንዴ ማዘር አልኳቸው። ይሄን ያውቃሉ እንዴ ስላቸው ጊዜ አዎ፣ ግንባሩን የሳምኩት ልጅ ጭርት ይወጣበታል፣ ግንባሬን አቃጠለኝ ይላል አሉ። ያውቃሉ እንዴ ስላቸው ጊዜ እኔ አላውቅም፣ እንጂ ምን ትሆነን ያልገባኝም አሉ። ቡዳ ነው አልኳቸው። መቼ አጣሁት አሉ። በቃ እሱም ሟርት ሆኖቦታል፣ ይጸልዩ አልኳቸው። ይሄ ነው እንግዲህ ጸበል ሲሄዱ የተያዘው ይሄ መንፈስ ነው የተያዘው። እና እኚህ እናት በነገራችን ጭርቱ ከሶስት ቀን ነው ከአራት ቀን በኋላ ጠፋ ጭርቱ። መንፈሱም ደግሞ ቀጥቅጬ አሰርኩት። መቼ መሰላችሁ መንፈሱ የታሰረው? ባለፈው ወንድማችን ጋዜጠኛ ወርቅ አፈራው ጋር የቀረበው ቪዲዮ አይታችሁት ከሆነ ደብተራ የላከብኝ መንፈስ የታሰሩት እነሱ መናፍቶች ታስረው እንዳሉ ነው። ይሄኛው መንፈስ ደርቤ እንደገና ያሰርኩት ማለት ነው። አላወቅኩትም ነበረ መጀመሪያም። አብሮ ታስረው ነው ከዛ በኋላ እንደገና አብሮ የተሸኙት። እና ልጅቷ የሚገርማችሁ መውለጃ ጊዜዋ ደርሶ 9 ወር ሞላት። ጭንቅ ሆነ። በጣም ተቸግረች። ሰውነቷ ሁሉ ተቀያየረ፣ አባበጠች። መንፈሱ ተቆጣ። መንፈሱ ስላችሁ ምንድነው? ላይዋ ላይ የተጋለጠ መንፈስ ባይኖርም የሚተነኳኮላት በዙሪያ መንፈስ ይኖራል። ቅዱስ ቁርባን እየተቀበለች ነው ያረገዘችው። የነፍሰ ጡርነት ጊዜዋን የጨረሰችው በጸበል በመጠጣት የሩፋኤልን ስም በመጥራት በምናምን ነው፣ በብዙ መከራ ነው። ያ ማለት በቃ ያልሞከረው ጥረት የለም። እንቅፋት መቷት እንድትወድቅ ለማድረግ ይሞክራል። ምግብ ስትበላ ትን ይላታል። አተኛኝቱ አጉል ሆኖ ትንፋሽ አጥሯት ሲቅ ብላ ትነሳለች። እንዴት ብላ ተገልብጣ መነሳት እንዳለባት መቼም ታውቃላችሁ፣ ይገባቸዋል። እና ያልሞከራት ነገር የለም። ግን የዚህ ሁሉ ጠንቅ ባለቤት የሆነ ማለት እናትየዋ ላይ ያለው መንፈስ ነው። ልጅ ማየት ስለሚፈልጉ ብቻ ጉጉታቸው ሟርት ሆኖባቸው ልጁን ለምን ተረገዘ ቅናት አድሮበት መንፈሱ ተናዶ መጨረሻ ላይ ጸበል ቦታ ላይ ሆኖ በቃ ትቻታለሁ፣ እኔ እለቃለሁ፣ በቃ ካሁን በኋላ ከማህፀኗ ዞር ብያለሁ ሲል ልጅቷ በማግስት ወለደች። 9 ወሯ እኮ አልፏልኩ 9 ወር። እንዲያውም የወንድ ልጅ የሚወለድ 9 ወር ከአምስት ቀን ነው አይደለም። በጣም ስቃይ ውስጥ ገብታ ነው የወለደችው። እና አንተ አይደለህም ልጅ የምትሰጠን ይላል ባልየው። አይደለም እንዳይወለድ በጣም ብዙ ልጁን አፋፍቸው ነበረ። ማለት ምንድነው? በውስጥ ሆኖ በኦፕራሲዮን አልወልድም ስላለች እሷ በምጥ ነው ወልዶ ስትል ልጁን እዛ ውስጥ ይነፋፈዋል። ሲወለድ ግን ኖርማል ልጅ ነው። ዶክተሮቹ እንዲያውም ምን ብለው ነበረ? በምጥ ነው ማን ነው በኦፕራሲዮን መውለድ ያለብሽ፣ የልጁ ኪሎ ጨምሯል፣ በምጥ አትችይም፣ የመጀመሪያሽ ነው። በዛ ላይ ደግሞ ልጁ አትችልም ተባለች። እና በፍጹም በምጥ ነው ወልዶ አለች። ለዶክተሮቹ የሚታያቸው ትልቅ ልጅ ሆኖ ነው ወለደችው። ኖርማል ልጅ ነው። 3 ኪሎ ምናምን የሆነው ኖርማል ልጅ በጣም በዛ ከተባለ 4 ኪሎ በጣም ሰሞኑን ቲክቶክ ላይ ያየሁት ቪዲዮ አለ፣ 5 ነጥብ ምናምን ኪሎ የሆነ ልጅ ተወልዷል። እና በኦፕራሲዮን ነው ግን ይቺ ልጅ በምጥ ነው የወለደችው። መንፈስ እንደዚህ እንደሚሰራ ባልየው በደንብ ሲያውቅ በመንፈሳዊ ህይወቱ እየተጋ መጣ ማለት ነው። በጣም እየጠነከረ መጣና እኔም መንፈሱን እላይ ላይ የነበረው መንፈስ ከሸኘሁኝ በኋላ በሳምንቱ ሄጄ ያኔ የደብተራው ላክብኝም ሴትዮዋም ደግሞ ግንባሬ ሲስሙኝ የገባብኝ። መቼም ሰዎችን ለማዳን በየቤቱ በምንሄድበት ሰዓት ለማዳን ሳቸው ለማስተማር ማለት ነው በምንሄድበት ሰዓት የማይገጥመን ችግር የለም። የሰው ቤት ዛር መንፈስ ተሸክሜ ሊመጣ ይችላለሁ፣ ወይ አንዳንዱ በምቀኛ ክፉ መንፈስ ተከትሎ ሊመጣ ይችላል። ግን ከበር ነው የሚመለሰው።
የሚካኤል ሰልፊ ለፊት ሲቀሩት ምን ወለዚ ነው ከበር ይመለሳል። የሩፋኤል ስዕል አለ በር ላይ እዛው እየጸለይኩኝ ምንም ገባው ደብቴ አብረይ ተከተለኝ የምትመጣ መንፈስ በስላሴ ስም ታሰርለዋለሁ። በዚህ መከራ ውስጥ አልፈን ምናቀርብላችሁን ገጠመኝ ማዳመጥ አለባችሁ ብየምለው ለምንድነው? እናንተም የዚህን ቻሌንጅ የዚህ መከራ በረከት ተካፋይ ትሆናላችሁ። ከኔ ጋር አብራችሁ ተካፈሉታላችሁ። እኔ ለቅዱስ ቁርባን ሳላበቃ በፍጹም ገጠመኝ ስለማላቀርብ ከስንት አንድ ነው። አንዳንዴ እንደ እርዷቸው ለማለት አንዳንድ ሰዎችን ኢንተርቪው ላድርግ ይችላል። አግዟቸው ተቸግረው ነው ለማለት ያክል እንጂ ቅዱስ ቁርባን የኔ ትልቁ ማህተሜ ነው እና እናትየዋን እዛው ጸበል ቦታ ላይ እንዳሉ አስቆረብኳቸው። ልጅቷ ማብራኛለች። በርግጥ እንደዛ ተቸግራ ያለች ነፍሰ ጡር ሆና ልትወልድ 15 ቀን ምናምን ሲቀራት ያንን ተራራ እየወጣች ገዳም ሄዳ አብራኝ ሄዳ አስቆርበናቸው። ለምን የገዳሙ አባት ቃላቸው መፈጸም ስላለ ታስቆርቢያቸዋለች ስለተባለ ከዛ ቆረቡ። እነዛን አባቶች አላገኘናቸውም። እኔ ጋር አምጥተሽ የምታስቆርቢያቸው ልብሱን ከኔ ጋር የምታወሪ ብሏቸው ነበረ። ይገርማል። የመቆረቢያ ልብስ ተብሎ እኔ እኛ ሱቅ መጥቷል። እኔ እፍታ ሱቅ ማለት ነው መዝሙር ቤት መጥቶ የመቆረቢያ ልብስ ተሰጥቷል እና የሴቶች ነው። እዛ አብሮኝ የሚሰሩት ደግሞ የኔ ቤተሰቦች ደግሞ መምህር የመቆረቢያ ልብስ ፈልገው የመጡ ሰዎች አሉ እንስጣቸው ውስጥ ለግን ሲጫቸው አልኩ። ማን እንደሆነ አላውቅም። እኔ ልጅቷ ነች የመጣችው። ልብሱን አምጥቶ ያስቀመጡት ደግሞ እነዚሁ ሰዎች የላኳቸው ሰዎች ናቸው፣ እነዚህ እናቶች። ከዛ ልብሱን ወስደን ሰጠናቸው። የተለበሰ ልብስ ነበረ። የሚገርማችሁ ቆርበው ቆራቢ የነበሩ እናቶች የለበሱት ልብስ ነበረ። ክርስቶስ መንፈሱን ያሳረፈበት ነጭ ልብስ ነው። ብዙ ጊዜ የተቆረበበት ልብስ ነው። እኚህ የልብሱ ባለቤት አርፈዋል። ልብሱን እኔ ጋር አምጥተው ነው ያስረከቡት። እንደዚህ የሚያደርጉ እናቶች አሉ። ቆራቢ የነበሩ እናቶችን የመቆረቢያ ልብስ መልበስን የመሰለ ነገር የለም። በጣም ደስ ይላል። ለምን? የክርስቶስ በረከት ያረፈበት ነው እና ያንን ልብስ ነው ልጅቷ ይዛ ሄደችው። በተዘዋዋሪ መንገድ እነዚህ የገዳም እናቶች የላኩት ልብስ ነው ማለት ነው። የሚያውቁት ነገር ስላለ ነው። እኔ ግርም ነው ያለኝ። በእጃዙር ይሄ ልብስ እነሱ ጋር ገባ። በኋላ ነው ትዝ ያላት። እኔ ከኔ ጋር የምታወሪው ምናምን ማለታቸውን ረስተዋለች። መምህር ምን ይሻላል? እንግዲህ ካገኘሻቸው እነዚህ እናቶች እነዚህን የበቆ እናቶች ካገኘሻቸው ትነግሪያቸዋለች። ደውዪና ጠይቂ አልኳት። ስትሞክር እምቢ ብሏት እናትየው ከቆረቡ በኋላ ከሳምንት በኋላ አነሱላት ስልክ። እማ ወይ ምን ነው ስልኮት እንደዚህ አይሰራም? የእኔ ልጅ እናትሽ ቆረበች? አዎ ቆረቡ። ግን ከኔ ጋር ተነጋገሪ ብሎ እኮ ተነጋገርሽ እኮ ይኸው ልብሱን ወሰድሽ እኮ። እንዴ እኔ እኮ ልብሱን የወሰድኩት ከሌላ ቦታ ነው፣ እኛ ነን የላክ ነው። በጣም የደነገጥኩት እኔ ራሴ። የምርሽ ነው አልኳት። አዎ እግዚአብሔር ሆይ የዚህ ምክንያት ስላደረግከው መዝሙር ቤቴን አመሰግናለሁ ነው ያልኩት። ልባሽ የሆነ መቆረቢያ ልብስ ነው። ከየት ነው የመጣው? ከገዳም ነው የመጣው። አምጥቶ አስቀምጠውታል። ልጅቷ ደግሞ ከዚህ እንድትወስድ ነው ያደረጓት። የእግዚአብሔር መንፈስ አብሯት ስላለ ያነሳሳል። ሂጂ ውሰጂ፣ ውሰጂ የሚል ከዛ ማለት ነው። እኔ በዚህ በጣም ገረመኝ። አሁንም ለእናንተ ስነገር አመንክ አላመንክ የራስህ ጉዳይ፣ አመንሽ አላመንሽ የራስሽ ጉዳይ። እኔ ይሄ ነገር በመሆኑ ለእኔ ደስታ ነው። እና እኚህ እናት እዛ ሆኖ ነው የቆረቡት። ከቆረቡ በኋላ ነው አልፈልግም፣ በቃ አልፈልግም፣ ልጁ ይወለድ ከፈለገ አለ። እኔ ከዚህ በኋላ ከልጁ ጋር ምን ጉዳይ የለኝም፣ አልከታተለውም፣ ማህፀኑ አካባቢም ህመም አልፈጥርም፣ ውጋትም አልሆንም፣ ትቻለሁ አለ። ከዛ በኋላ ነው የወለደችው። እግዚአብሔር ይመስገን አሁን አራስ ናት። የሁለት ወር ነው ምናምን አራስ ናት፣ እንግዲህ ሶስት ወር በሉት። ምክንያቱም አብይ ጾም ውስጥ ነው መንፈሱ የተያዘው። ህማማተ ወቅት አካባቢ ላይ ነው መንፈሱን የሸኘሁት። ከዛ በኋላ ነው የወለደችው። እንግዲህ አሁን ያለ ነው ነሐሴ ወር ላይ ነው። ስለዚህ የሁለት ወር የሶስት ወር ምናምን አራስ ትሆናለች ማለት ነው። እግዚአብሔር ይመስገን በጣም ደስ ያለኝ መውለዳቸው ብቻ አይደለም፣ በሁለቱ መካከል የእግዚአብሔር መንፈስ ነው ያለው። የማንን ታቦት ቢያዘክሩ ጥሩ ነው? ሩፋኤልን ትወደዋለች፣ ልጁ ሚካኤልን ይወደዋል። ግን የታዘዙት ደግሞ የአባታችን የአቡነ ሀብተ ማርያምን የአቡነ ሀብተ ማርያምን ዝክር አዘክሩ። ልጁ የሀብትዬ ልጅ ነው፣ የአቡነ ሀብተ ማርያም ልጅ ነው። ዲያቆን የሚያደርጉትም ቄስ የሚያደርጉትም የሚያስተምሩትም መንፈሳቸውን የሚያሳድሩበትም አቡነ ሀብተ ማርያም ናቸው።
እና ከናንተ የሚጠበቀው ማብላት ማጠጣትና ልጁን ስነምግባር ማስተማር ብቻ ነው። እንደተባለው ወንድ ነው የወለደችው፣ ወንድ መሆኑ ራሱ ታውቋል ገና ሳታረግስ። ማለት እንግዲህ ሴትዮዋ ሲናገሩ ወንድ እንደምትወልድ የተናገሩት ማለት ነው። ወይ ልብስ አጣቢ ልብስ ለማጠብ ነው ዘቤት ሄደችው አይደለም። በልብስ ማጠብ ሰበብ ገብተው በመተት በድግምት ያገቡ አሉ፣ አግብተው ልጅ ወለዱ አሉ። መልሶ ጠንቅ የሆነባቸው መልሶ የትዳራቸው እንቅፋት የሆነባቸው እናቶች አሉ። በእግዚአብሔር ኃይል ደግሞ በልብስ አጣቢነት ገብተው በቤት ሰራተኝነት ገብተው ጥሩ ትዳር ደግሞ የመሰረቱ መልካም ሴቶች መልካም የሆነ ጥሩ የሆነ ላይፍ የሚኖሩ ደግሞ ይኖራሉ። ከዛ ጎን ለጎን ደግሞ ትዳር ህይወትሽ አይደለም፣ አንቺ ገዳም ነው የምትኖሪው፣ አንተ ገዳም ነው የምትኖረው፣ የእግዚአብሔር መናኝ ነህ አንተ ወይም ደግሞ መነኩሴ ነህ ተብሎ በመልእክትም ተነግሯቸው በህልምም በሆነ ነገር ተነግሯቸው አይ አልፈልግም እንዲህ እኔ በሰው እኮ መጥቶ ሲነገራቸው አላምንም ብለው እኮ ነው። በህልምም በተለያየ ነገር ምልክት ያያሉ ሲነገራቸው አልሰማ ብለው በግድ ትዳርን የሙጠኝ ሲሉ ሲወልዱ ሲሞትባቸው ሲወልዱ ሲሞትባቸው በቃ ብዙ ትዳር ሲሞክሩ ሲፋቱ ሰው ሲቀርቡ ሲመርባቸው ሰው ሲከፋባቸው አልገባ ብሏቸው እግዚአብሔር ደግሞ ወደ መሳደብ የሚነሱ ደግሞ ይኖራሉ፣ ተቃራኒ ማለት ነው። እና አንዳንዴ በህይወታችሁ ውስጥ ሲከናወን በአንድ በኩል እርኩስ መንፈስ ሊሆን ይችላል ብላችሁ በአንድ በኩል ደግሞ በተፈጥሮም ደግሞ አንዳንድ ነገሮች ይኖራሉ። የተፈጥሮውን ማን ይመልሰዋል? እግዚአብሔር ይመልሰዋል። ለምን ወፍ እንደ ሀገሯ ትጮኋለች? እንደ ሀገራችሁ ነው፣ ሀገራችሁ ውስጥ እንዳለው ነገር ነው የምትኖሩት። እና በተፈጥሮ ከአመጋገብ ከምናምን ከአዋዋል ከከባድ ስራ ከምናምን ልጅ አለመውለድ ሊኖር ይችላል። በሌላ በኩል ደግሞ እግዚአብሔርም ብሎ ልጅ ላይሰጥ ይችላል። ለምኑኝ እሰጣችኋለሁ ስለሚል ለምን ነው ጸልየን እንድናገኝም ሊሆን ይችላል የሚከለክለን፣ መንፈሳዊ እንድንሆን ማለት ነው። ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል፣ ለምኑ ታገኛላችሁ ስለሚል ወደ እሱ እንድንበረከክና መቅረቢያ መንገድ ሊሆን ይችላል ልጅ መከልከሉ፣ ትዳር መከልከሉ። እያመነዘርን እየሞከርን ቼክ እያደረግን አይደለም። እስቲ ቺን ቼክ ላርጋት፣ እቺ ልሞክራት፣ እስቲ ይህን ሰውዬ ልሞክረው፣ እቺ ይሄ ልሞክረው እያለን በሙከራ አይደለም ትዳር የሚገባው። አንዴ እግዚአብሔር ይጠየቃል። ከዛ በኋላ ከተጠየቀ በኋላ ትገቡበትና አጽናልኝ ነው የሚባለው እንጂ በአጣ ቆይኝ እዛ ጋር አዘጋጅታችሁ እዚህ ጋር ደግሞ የሆነ ሰውዬን ወይም የሆነች ሴትዮን አዘጋጅታችሁ እዚህ ጋር ደግሞ የሆነ ትዳር ሙከራ ማድረግ ጥሩ አይደለም። እንደዚህ የሚያደርጉ ሰዎች አሉ። በስልክ የሚያናግሩት ሰው አለ፣ የሚያናግራት ሴት አለች። ወይም ደግሞ ቤት ውስጥ ደግሞ ሪል ላይፍ እየኖረ ነው። የማትወልድ ከሆነ ትዳሯ ማይጥም ከሆነ ትቦታ አቋት ውጭ እንዲምረው ያችን ያስገባል ማለት ነው። እና ለዚህ ነው ህይወታችን በእኛ ፈቃድ እንዲሆን ስለምንፈልግ ነው፣ የእግዚአብሔር ፈቃድ ስለማይገባበት ነው ትዳር የማይኖረው የማይጸነው። ምን አይነት ሚስት ትፈልጋለህ ቢባል እንዲህ አይነት ብሎ ያዘጋጀው መስፈርት አለ። ያን መስፈርት አፍርሰው ቶ እግዚአብሔርን የምትፈራ ብቻ ብለህ ጠይቅ። የዛን ሰዓት እሱን የምትፈራ እግዚአብሔርን የምትፈራ ሴት ያመጣልሃል። አንቺም ደግሞ እግዚአብሔርን የሚፈራ ድሃም ይሁን ሀብታም ብቻ ትዳሩን የሚወድ ልጆቹን የሚወድ ትዳሩን የሚያከብር እግዚአብሔርን የሚፈራ ነው የምፈልገው ብለሽ በውስጥሽ የእውነት ስታሳምኙ እግዚአብሔር በእውነት በትክክል እዛ ቤት ውስጥ ስራውን ይሰራል ማለት ነው። እና ታዛዥ መሆን ደግሞ ጥሩ ነው። ሌላው ከጎረቤት ጸብ ተነስተውባቸው ጸበኞች ተነስተውባቸው ነበር ብያቸዋለሁ። ምንድነው ጀመር አድርጌ ያለፍኩት ነገር የጎረቤት ጸብ ልክ ስትወልድ ነው መጥተው አንቺ ምን አይነት አምላክ ነው የምታመልኪው ያሏት። ምን አይነት አምላክ ነው የምታመልኪው? አንቺም ማተባለሽ እኛም ማተባለን። እኛም ቤት ያንቺ የመድኃኒዓለም ስዕል አለ። እኛ ያው ከወለድሽ በኋላ ብዙ ሞክረናል፣ ማነው ከመወለድሽ በፊት ብዙ ሞክረናል፣ ወልደሽ ልጅሽን ስታቅፊ ግን ይቅርታ አድርጊልን ብለን መተናል አሏት። ምኖቿ ናቸው? ጠላቶቿ ናቸው። የሁለት ጠላት፣ አንደኛ የነፍሷም የስጋዋም ጠላቶች ናቸው። ምንድን ነው ሲባል እዛ ቤት ውስጥ አንድ ጎረምሳ ልጅ ነበረ ጎረቤት ላይ እና ልብስ ለማጠብ እዛ ስትሄድ አስገድዶ ሊደፍራት ይታገላታል እና እዛ ስር ያው እግሩ ስር ገብታ በካልቾ ትመታዋለች። ሀፍረተ ስጋውን ሲመታ ኡ ብሎ ይወድቃል። በአምቡላንስ በምናምን ደውላ መልሳ እንደገና ሊደፍረኝ ሲል ስመታ ወደቀ ብላ ለእህቶቹ ነግራ መጥተው አፋፍሰው ወስደው ሆስፒታል ይወስዱትና ወንድማችን ልገዩ ነበር እና ታዲያ ይድፈረኝ እንዴ? አብራ እያስታመመች ማለት ነው። ይድፈረኝ እንዴ አለች። ከዛ አይኗ ማየት አልፈልግም አባሩ ምናምን ብለው ይላል። ከዛ እንግዲህ ወንድማችን ከሞተ ግን አንለቀሽም ይሏታል።
እንዴ እኔ ራሴን እየተከላከልኩት አንቺን ብትሆኚ ልትደፈሪ ስትይ ስራ ቦታ ላይ ምታረዩኝ ያደረኩት ለምን ትጨክኑብኛላችሁ ብላ ተጣልታ ተወጣለች ከዛ ቤት። ይገርማል። ሴቶች ሆኖ ለወንድማቸው ያገዙት አንተ እንዴት እንደዚህ ታረጋለህ እንኳን አላሉትም። እሰይ እንኳን አለች እንኳን አላሉትም። ለወንድማቸው አገዘው። ከዛ ካገገመ በኋላ ስለተናደደችባቸው ከተሻለው በኋላ ከሰሰች። ታሰረ 6 ወር። እንዴት ታሳስረዋለች ብለው ደግሞ እንደገና ጣላት ሆኖ ተነሱባት ሊገሏት በገባሽ ቦታሽ ቁጥር። ከዛ ለፖሊስ ተናገረች እቺ ልጅ በአካሏ ላይ እንዴት ጭራት ከገጠማት እናንተን እናስራችሁ አሏት አሏቸው ሁለቱ ነቶቹ ማለት ነው። ከዛ እንግዲህ ሌላ ገጠመኝ ነው አስቡት። ከዛ ይሄ ሰፈር ውስጥ ተወርቷል ሰው ሰምቷል ማለት ነው። ጭራሽ በራሳችሁ ጥፋት ነው ወንድማችሁ ያደረገው ነገር ያጋለጣችሁት። ዝም ብትሏት ኖሮ እቺ ልጅ ይሁሉ ነገር አይታወቀም ነበር። ጭራሽ ወንድማችሁ ልክስክስ እንደሆነ አሳወቃችሁ ተብሎ ነገሩ በጣም በቃ ተባዛ ማለት ነው። እና በዚህ ተነሳ ጠምደዋታል። ጠንቋይ ቤት ይሄዳሉ መተት ምናምን ማይወረውሩት ነገር የለም። እሷ እዛ ቤት ልብስ ለማጠብ ስትሄድ ተንኮል ያደርጋሉ። ምንድነው ተንኮሉ? ጭቃ ይረጫሉ ልብስ ካሰጣች በኋላ። ከዛ ምር ብሏት አልቀሳ ልብሶቹን በጓሮ በኩል ነው የምታሰጠው። ሴትዮዋም ይህን አንዳንድ ነገር ምናምን ያውቃሉ፣ ግን እንደዚህ አይነት ተንኮል እንደሚሰሩ ግን አልነገረቻቸውም። ተንኮለኞች ናቸው ማማ እና ፊት አይስጧቸው ስትል አውቃለሁ የማ ልጆች ናቸውና ነው እያሉ የሴትዮዋ እናታቸውን ባህሪ ስለሚያውቁ ሴትዮዋ ዝም ጸጥ ነው የሚሉት። አያወሩም፣ ጎረቤት ሄዶ አይጣሉም። ጥሩ ሰው ናቸው በነገራችን ላይ። ዝም ነው የሚሉት። እንዴት እንደዚህ ታደርጊያለሽ አይሉ። ምን ነው ልጄ ልብሱን ድጋሚ ያጠብሽው ሲዋ ጊዜ አይ ማማ አሳጠንትን አራግፋለሁ እንደዚህ ስል ጭቃ ረጨሁት ብላ ራሷ እንዳደረገች አድርጋ እነሱ ናቸው ብላ እንኳን አትናገርም። ለምን ጎረቤት እንዳይጣላ ብላ። ይሄ የኛ የመንፈሳዊ እህቶች ማህበር ባህሪ ነው፣ ጸባይ ነው። ሰው እንዲጣላ አይደለም፣ ሰው እንዲታረቅ ነው የምትፈልጉት። ልጅቷ የምትጾም የምትጸልይ የምትሰግድ ነች ስል ዝም ብዬ አይደለም የምናገር፣ በተግባር ነው የምታሳየው ማለት ነው። ለዚህ ነው መንፈስ ቅዱስ ስለቀረባት እዛ ቤት ውስጥ አይነ ጥላ ነች። እንግዲህ እዛ ሄዳ ጎረቤት ላይ ጸበኛ አድርጋ እንደገና ያመጣችባቸው ማለት ነው። ድሮንም እኔ ውስጥ አልወደዳትም ይላል እናትዮ ላይ ሆኖ፣ ድሮንም አልወደድኳትም ነበረ በጣም አስጠልታኝ ቀፋኝ ነበረ ይላል። በኋላ እናትዬ ወደ ልባቸው ከተመለሱ በኋላ ማዘርዬ ልጅቷን አይወዷትን? ኧረ እኔ በጣም እምወዳት አሉ። አይ እንደዚህ እንደዚህ አሉ ሰዎች። እኔ አይደለሁም እኮ እንዴ በውስጥ ያለው እኮ መምህር ይሄ ጠፍቶ ሆኖ ይሉኛል። እሱም አይደለም ግን ድሮንም አልወደድኳትም ነበረ ሲል በውስጥ በእርሶ ውስጥ ሆኖ ጥላቻ አንድ ቀን እንኳን እኔ አንድ ቀን ጠልጠልቻት አላውቅም፣ ልጅቷን በጣም ነው የምወዳት አሉ። ምን ያህል በውስጥ በኩል እየጠላ ፊታ ሴትዮዋ ፊት ላይ ግን ጥላቻ ማሳየት እንዳልቻለ ማሳያ ነው ይሄ። አንዳንድ ሰዎች ፊታቸው ፏ ፊት ነው፣ ደመቅ ያለ ፊት ነው። አኩርፈውም ተናደውም አልቀሰውም ፊታቸው ግን ደስ ይላል። እንደዚህ አይነት ሰዎች አላጋጠማችሁም? መቀየም የማይችሉ ሁሌ የሚስቅ የሚመስል ፊት ያላቸው እና ሴትዮዋ እንደዛ ናቸው። ግን በእሳቸው ላይ ሆና መንፈሷ ይሄ ማድረግ ስላልቻለች ጎረቤት ሄዳ ነው ጥላቸው ያመጣችሁ ማለት ነው። አይነ ጥላዋ ልጁ ላይ ያለችው አይነ ጥላና እንደፈለገች የምትሽከረከር አይነ ጥላ ነበረች። ልጅቷ እዛ ቤት ከገባችና መጸለይ ከጀመሩ በኋላ ግን አልተቻለም። ለምን? የሚጸልይ የሚሰግድ የሚጾም በትክክል እግዚአብሔርን በመንፈስ የሚጠራ በተግባር የሚጠራ ነፍስ እስኪገኝ ወይም ሰው እስኪገኝ ድረስ ነበረ መንፈስ በዛ ግቢ ውስጥ የሚፈነጨው ማለት ነው። አንድ የሚጸልይ ሰው ከተገኘ ግድ የላችሁ ያን ሰው አክብሩት። ይህን ትምህርት የምታዳምጡ በቤታችሁ ውስጥ ትክክለኛ መንፈሳዊ የሆነ ህይወት እየኖረ ያለ ሰው ካለ እንደው መንፈሳዊ ሰው ከተገኘ ለዛ ሰው ቦታ ስጡት። የእግዚአብሔር መንፈስ በዛ ሰው በኩል እዛ ቤት ገብቷል ማለት ነው። ኮንትሮል ያደርጋል። መናፍስቶች በሙሉ አቅም ያንሳቸዋል፣ ጉልበታቸው ይላሽቃል። እንደፈለጉ መሆን አይችሉም። መደበቅና ተደብቆ የሆነ ተንኮል መስራት እንጂ በገሃድ አይሰሩም። በገሃድ የጨበጣ ውጊያ የሚጀምሩት መቼ ነው? ሲበሳጩ ነው። መናፍስቶች በጣም በቃ እንዴ አሁንማ በቃ የሞት ሽረት ነው የምንፋለመው ብለው መጥተው ፊት ለፊት መፋለም ይጀምራሉ። አንድ የሚያገለግል መንፈሳዊ ወይም በተለይ መናፍስት ውጊያ ሴራው የገባው ሰይጣን እንዴት አድርጎ ሰዎች እንደሚያጠቃ የገባው ሰው ሆኖ የሚጸልይ የሚጾም ጾሙ ጸሎቱ በእግዚአብሔር ፊት ተቀባይነት ያገኘ ሰው እዛ ቤት ውስጥ ካለ አጋንንት በጣም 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 ነው የሚፈራው። ለዚህ ነው መንፈሳዊያን ሰዎችን ቄሴ መነኩሲት ምናምን እያላችሁ አትገላምጧቸው፣ አትስደቧቸው። እግዚአብሔር እንዲያውም ረድቷቸዋል በእነሱ በኩል አድሮ ቤቱ ላይ በረከት አለ ብዬ የምለው ለዛ ነው። በሰንበት ትምህርት ቤት ደረጃም መንፈሳዊ ናቸው ተብሎ የሚታሰቡ ወንድሞች ያገለግላሉ፣ ይመጣሉ። ዩኒፎርም ለብሶ ታቦት አገልግሎ ቤት ይመጣሉ። ይሄም አንድ ጥቅም አለው፣ በጣም ደስ ይላል።
አንድ ሰንበት ተማሪ ልጅ ያላችሁ ወይም ቤተሰብ ያላችሁ ቤተሰቦች እድለኞች ናችሁ። ግን ያ ማለት ነው ቤት ውስጥ በጥባጭ ከሆነ ወይም መጥባጭ ከሆነ ቸረባሽ ባህሪዋ ቤት ውስጥ ሌላ ቤተክርስቲያን ሌላ መናምን ከሆነ ግን ተቸግራ ነው ተይዛ ነው። ምን ማለት ነው? መንፈሳዊ መሆን ትፈልጋለች፣ እግዚአብሔር ማገልገል ትፈልጋለች፣ ይፈልጋል ታቦት ፊት መዘመር ይፈልጋል፣ በቃ ብቻ በአጠቃላይ አገልጋይ መሆን ይፈልጋል። ግን ጠላቱን አላወቀውም። እዛ ቤት ውስጥ አቴ ተጨሌ ይኑር አይኑር አላወቀም። የእናቱ ዛር ቡዳውም የአባቱም አይነት ጥላ መጥቶ እዛ ቤት ውስጥ የሆነ መተት ተወርሮባቸውን አያውቅም። ስለዚህ ፍልሚያውን ስለማይችልበት በመነጫነጭ በመቆጣት በማኩረፍ በፍልሚያ ነው የሚኖረው ማለት ነው። የምን ፍልሚያ? ጸብ ያለበት የተቀላቀለበት ፍልሚያ። ልክ ሲገባቸው ግን አሁን የኛን መናፍስትን ውጊያ ትምህርት የሚያዳምጡ ሰንበት ተማሪዎች ብዙ ጊዜ የመንፈስን ባህሪ ሲያውቀው እናት ስትቆጣ አባት ሲቆጣ ወይም ወንድሞች ቤቱ ጸብ ሲኖር በጥንቃቄ ነው የሚያልፉት። ያውቁታል ስልቱን ወይ መክረው እማዬ እንደዚህ እንደዚህ ያለ ነገር አለ እዚህ ቤት ውስጥ እሱ እኮ ይሆናል የሚያጣላን የሚያፋጀን እያለ መረጃ እየሰጠ ቀስ ብሎ በጥንቃቄ ነው የሚያልፈው። አይፋለምም፣ አይጋጭም። ክርስትና እንዳንተ ከሆነ በአፍንጫ ይወጣ። እንኳ አንተን ብሎ ሰንበት ተማሪ አንቺን ብሎ ሰንበት ተማሪ እንዲባሉ የሚያስደርጋቸው ማን ነው? ስለማያውቁት ነው ጠላት፣ ቤት ውስጥ ያለውን ጠላት እንጂ። ማገልገል ይፈልጋሉ፣ መንፈሳዊ መሆን ይፈልጋሉ። ፊት ለፊት ቢመጣ በስማን ብሎ ማባረርም ይችላሉ፣ ይፈልጋሉ። ግን አቅሙ የላቸውም። የምን አቅም? የእውቀትም የእምነትም አቅም የላቸውም። ስሜትና ወኔን ያላቸው የማገልገል ስነ ጽሁፍ ይጽፋሉ፣ ታቦት ፊት ያገለግላሉ፣ አገልጋይ መሆን ይፈልግ፣ ጽዋ ማህበርም ይሄዳሉ፣ የሆነ ቦታ ይሄዳሉ። ጥሩ ነው። ነጠላ ለብሶ መታየት ይፈልጋሉ። ያ ነው ፍላጎታቸው። ግን የፍላጎታቸው ጠላት እንዳለ ደግሞ አያውቁም። አይነካኝም ነው የሚሉት። ትቢት አለች፣ ትንሽ ከንቱ ውዳሴም አለች። እንደዚያ ነገር አይነካኝም፣ እኛ ቤት የለም እንደዚያ ነገር፣ በአዳም ልኮ አይመለክም ይላሉ። ይሄን የምታውቀው ግን እማዬ ናት ወይ አባዬ ነው። ህፃን ሆነሽ አንቺ ወይም ህፃን ሆነ አንተ ሰንበት ተማሪው በምን በልኩ አንተን እንዳሳደጉ የሚያውቁት እነሱ ናቸው እንጂ አንተ አይደለህም። ቤት ውስጥ ምን ይፈላ፣ ምን ይደረግ፣ ምን ይካደም እንደነበረ እነሱን የሚያውቁት አንተ አይደለህም። እኔ ለስልጣን የለውም ልትል ትችላለህ። በተኛህበት አንድ ቀን ጉድ ይሰራሃል። ያ ማለት ነው ተስፋ የምታደርጋቸው ነገሮች የምታገኘው ሰንበት ቤት በመመላለስ ብቻ ሳይሆን እየተመላለስክ ብቁ የሆነ ሰንበት ተማሪ ስትሆን በማስቀደስ ንስሐ በመግባት ቅዱስ ቁርባን በመቀበልና መጾም፣ መጸለይ፣ መስገድ ከዛ ደግሞ ከሰው ጋራ በሰላም ለመኖር የሚያስችል እውቀት መያዝ፣ ጠላት ዲያብሎስን እግዚአብሔር እንደምታቀወሉ ጠላት ዲያብሎስን ደግሞ ማወቅ። እንኳን አንተ ዛሬ ሄደህ ከበሮ የምትደበድበው ወይም ጸናጽል መቋሚያ ይዤ እንደዚህ አደርጋለሁ የምትለው ቀርቶ በቅንነት የሚያገለግሉት ቅዱሳን አባቶቻችን የመነኑ የበቁ ሁሉ ነገር ትውት አድርገውት የገቡት እንኳን ተፋልመውት፣ በስንት ፍልሚያ ተፋልመውት ነው ያለፉት። አንተ እዚህ በሰዓቱ ሽሮ ይቀርብልሃል፣ ምግብ ይቀርብልሃል፣ ትበላለህ፣ ቴሌቪዥን ታያለህ፣ ስልክን ትጎረጉራለህ። ስፈልግ የፀጉር ቁርጥህን ራሱ አንተ ነው የምትመርጠው፣ ጫማህን ሱሬህን ራሱ ቲፒኪኒ ምናምን እያረክ ሰንበት ተማሪ የሆነ እያረክ የምትመርጠው አንተ ነህ። እንደፈለግክ እየኖርክ አይነካኝም ስትል ትንሽ ያስቃል። እና አይነካኝም አይባልም፣ ግን ጠላትህን እወቅበት። ግድ የለም ሰንበት ተማሪው እወቂበት። ነጠላ ለብሰሽ በነጠላ ውስጥ እኮ ጥሩ ክርስትና መኖር ትፈልጊያለሽ። ከነጠላ ውጭ ግን ከቤተ ክርስቲያን ውጭ ግን አለባበስሽ እንዴት ነው? ጸባይሽ እንዴት ነው? በስራ ቦታ ላይ በትምህርት ቤት ውስጥ እንዴት ነው ጸባይሽ? ታቦት ለመሸኘት በጥምቀት ጊዜ ስትለብሽ ሲያዩሽ፣ የክላስ ጓደኞችሽ አንቺን ሲያዩ ልብሱን እንዴት ነው የሚያዩት? እንዴ ይህች ልጅ ሰንበት ተማሪ ናት እንዲያ ረሼም ይላሉ። ኧረ በዚህ ጸባይዋ በዚህ ባህሪዋ ይላሉ። አያችሁ፣ ልብሱን ነው የምታስነቅፉት። ስለዚህ በውስጥ በኩል ያለው ጠላታችሁ ዲያብሎስ እግዚአብሔርን እንድታስነቅፉ አደረጋችሁ ማለት ነው። ትምህርት ቤት ጥሩ ባህሪ እንዳይኖራችሁ፣ ስራ ቦታ ጥሩ ባህሪ እንዳይኖራችሁ፣ በሰፈራችሁ ጥሩ ባህሪ እንዳይኖራችሁ፣ ሰንበት ትምህርት ቤት እንደዚህ ከሆነ በአፍንጫ ይወጣ ብለው አንቅረው እንዲተፉት አንልክም ሰንበት ትምህርት ቤት ልጆቻችን እስኪሉ ድረስ የሚያስብል መንፈስ ነው በእናንተ ውስጥ ያለው ማለት ነው። ለምን ሲባል ባህሪያችሁን አይተው ነዋ። ለእናታችሁ የምትመልሱት መልስ፣ ለአባታችሁ የምትመልሱት መልስ፣ ለወንድሞቻችሁ የምትመልሱት መልስ፣ ለገንዘብ ያላችሁ አቋም ይሄ ነው እንግዲህ። ፍሬያማነታችሁ፣ ለትምህርታችሁ ያላችሁ አቋም፣ ውጤታማነታችሁ ይታያል። ከዛ በእናንተ የተነሳ የእግዚአብሔር ቃል ተነቀፈ፣ እግዚአብሔር በእናንተ በአሕዛብ ዘንድ ተሰደበ የተባለው ቃል በእናንተ ይፈጸማል ማለት ነው። ለዚህ ነው ከአገልጋዮች ከሰንበት ትምህርት ቤት ከሚያገለግሉ ይልቅ በቤታቸው ሆነው ጨዋ የነበሩ ሰዎችን እግዚአብሔር አምጥቶ ሰንበት ተማሪ ያደርግና የተወሰነ ዓመት ሁለት ዓመት ሶስት ዓመት ደግሞ
ቤቱን እንዲያገለግሉት ያርጋል። አዳዲስ አባላት እንዲፈሩ የሚያርገው እላ ያሉት ትንሽ ስለሚያስቸግሩም ጭምር ነውና እንደው በተቻለ መጠን በአገልግሎት ውስጥ ያላችሁ ሰዎች እላያችሁ ላይ ያለው መንፈስ ግዴላችሁ ተውት። የኛን ይሄኛም መቁጠራችንን እየጠላችሁት ተውት። ቅባ ቅዱስን እየጠላችሁት ተውት። ግን ዝም ብላችሁ ጸሎት ክፍል አዘጋጁና ሰገዱ እስቲ። እየሰገዳችሁ እየጾማችሁ እየጸለያችሁ እግዚአብሔር ሆይ በእኔ ላይ ያለውን ጠላት ከናቴ የመጣውን ጠላት ያዝልኝ፣ ከአባቴ የመጣውን ጠላት ያዝልኝ። እኔን ለማሳከም ብለው ደብተራ ጋ ባህል ሕክምና ምናምን ቦታ ወስደው ሊሆን ይችላል፣ አላቅም። በዛ የገባ ይኖራል። ቆንጆ ስለሆንኩኝ ቡዳ በልቶ ሊሆን ይችላል። ቀኛ ጎረቤት የወረወረው በፌስታል በምናምን የተወረወረ ሰገራ፣ የሌሊት ወፍ የተገነዘ ምናምን ብዙ ነገር ደንቃራ ረግጬ ሊሆን ይችላል። ሳላቀው የገባ አውቄውም በኃጢአት በድፍረት በስድብ የገባ ይኖራል። ይሄ ደግሞ ሰኔ ጎልጎታ ላይ ቁጭ ብሏል። በዚህ በዚህ መልክ በዚህ የገባ በፍቅር የገባ በምን በጸብ የገባ በጠላ በትንታ የገባ ይላል እና ይኖራል። እና እግዚአብሔር ሆይ እመቤቴ ሆይ ድንግል ማርያም ቅዱስ ሚካኤል እባክህን እሰርልኝ ብላችሁ ዝም ብላችሁ ለአበላብ እስከምትሆኑ ለሰባት ቀን ለ21 ቀን እስቲ ዝም ብላችሁ ስገዱ። ከዛ የምታዩትን ህልም ጻፉት። ከቻላችሁ እንደ ወንድም ካያችሁኝ እንደ ቤተሰብ ካያችሁን ህልማችሁን ንገሩን፣ እናውራ፣ እንወያይበት። ልጅም ቢያላችሁ ሰንበት ተማሪዎች ትኖራላችሁ። እስቲ እግዚአብሔር ለምኑት። መለመን ማለት እንደው የምታገለግሉት ታውት ሁሌ እኔ ነግረዋለሁ እኮ ስለተሰያለሁ አይደለም። እቤታችን ውስጥ ሆኖ ከእናቴ ወይ ከባለቤቴ እናት ወይም ከኔ እናት የመጣ ማህፀንን የዘጋው ሾተል የተባለው መንፈስ እስቲ ምታልን ብላችሁ የአቡነ ሀብተ ማርያምንና የአቡነ አረጋዊን የአቡነ ተክለ ሃይማኖትን መልካም መልኮቻቸውን ጸልዩ እስቲ። ልጅ የሚሰጡትን አባቶች የአባ የአቡነ ኪሮስን እየለመነ እንባችሁን እያወጣችሁ በወር አንድ ጊዜ ሻማቸውን ስታበሩ እያለቀሳችሁ፣ ከዛ የእናንተ እንባ የእናንተ ጸሎት ጠላታችሁን ብናውቀው ነው የሚያጠፋው። የትኛውም የሚያጠምቁ አባቶች ጋር ሳትሄዱ ማለት ነው ልጅ ታገኛላችሁ። ምን ማለት ነው? አልተጠቀምንባቸውም። ቅዱሳን አባቶቻችን በረከታቸውን አልተጠቀምንባቸውም። በምን ሲባል? ጠላቶቻችን በማወቅ እነሱ ገዳም ሆነው የበቁ ሆነው እንደዛ ጸሎት 24 ሰዓት እየጸለዩ የመተኛ ሰዓታቸው 2 ሰዓት ናት ወይ 3 ሰዓት ናት። ከ24 ሰዓት ውስጥ 21 ሰዓቱ የጸሎት ሰዓታቸው ሆኖ እንኳን ፊት ለፊት እየመጣ ይፋለማቸዋል። እኛ እዚህ ሆነን ግን አይነካኝ፣ ከሰጠኝ ሰጠኝ ነው፣ ካልሰጠኝ አልሰጠኝ ምናምን እንላለን። ደግሞ እኮ ቲቪታችን እኮ መጠኑ ልኩ ራሱ እኮ አይተው በጣም የመጨረሻ ጠብራራዎች እኮ ነን እኛ ስናገለግል፣ ቆሸሽ ያለ ጠብራራነት። ለእንትን አይመችም፣ ለጽድቅ አይመችም፣ ለሆነ እንደው ሊባርከን ሲመጣ አስጠጋም ክርፋቱ ራሱ ትቢታችን። ስለዚህ በትህትና እንውደቅ። ሰባት ቀን 21 ቀን ሱባኤ እንግባ። ምርር ብላችሁ አልቅሱ። ጠላቴ ዲያብሎስ እኔ ክጅሃለሁ፣ ድሮንም አላመለክሁም፣ እኔ የእግዚአብሔር አገልጋይ ነኝ፣ ልጅ ስጠኝ እግዚአብሔር ሆይ። በቃ እግዚአብሔርን ልጅ ስጠኝ ነው የምትሉት። መልአኩን ታቦቱን ልጅ ስጠኝ። እዚህ ጋር ደግሞ ጠላታችን ደግሞ ያንተ አይደለሁም፣ ድሮንም አላመለክሁም፣ ሳላውቅህ ነው መተህ ከእናቴ ከአባቴ መተህ ሾተል ሆነ ማህፀኔን የዘጋህ፣ ስለዚህ ተነስ ከላይ ላይ ብላችሁ መስገድ ነው። አንድ ቀን ብን ብሎ ይሄድላችኋል። መጀመሪያ ትቢቱ እስከሚወልቅ ድረስ ታገሱ፣ የአገልጋይነት ትቢቱ። ሁለተኛ ደግሞ የእግዚአብሔር መንፈስ እስኪገባ ድረስ ደግሞ በደንብ ጠብቁ። ሶስተኛ ደግሞ ከገባ በኋላ ስራውን እስከሚጀምርና እስከሚሰራ ድረስ ደግሞ ታገሱ። እንደዛ ነው፣ ሂደት አለው። ማንኛውም ነገር ሲበቅል መጀመሪያ ስንዴው ይወረወራል፣ ይበሰብሳል፣ ያድጋል ቡቃያው። ከዛ ከፍ እያለ የስንዴ ዘለላ ሲይዝ አንገቱን ይደፋል። ከዛ ሲደርቅ ደግሞ ይታጨድና ይወቃል። ከተወቃ በኋላ ደግሞ ለምግብነት ይዘጋጃል። ሁሉ ነገር ተፈጥሯዊ ሂደት አለው። እግዚአብሔርም ሲሰራ በጊዜ ነው። ግድግዳ ላይ ባለ ሰዓት አይሰራም፣ በእናንተ ቅድም አይሰራም። በራሱ ጊዜ ነው የሚሰራው። የሚቀድመው የለም ቢዘገይም። በስተርጅና ሊሰጣችሁ ይችላል፣ ግን ክጅህ አለው በሉት። ዲያብሎስን መቻመንኩትና እንዳትሉ ባፋችሁ ባታምኑትም እኔ የለብኝም በማለታችሁ እንዲሰራ ፈቅዳችሁለታል። የለብኝም አይባልም። ቅዱስ ጳውሎስ ራሱ አለብኝ ብሏል። ሰይጣን አዘገየኝ ብሏል። ግራ ጎኔን የሚወጋኝ መንፈስ አለ ብሏል። ማንንና እኛ ነው የለብኝም የምንለው? አለ፣ ግን ኃይል እኔ ላይ እንዳይኖረው ማድረግ እችላለሁ ነው የሚባለው። የለብኝም አይባልም። በየቀኑ በየደቂቃው በየሰዓቱ በሶስቱም አይነት ማንነታችን ኃጢአት እንሰራለን። በልቦና እመቤታችን አሁን በስጋም በነፍስም በማሰብም በልቦናም ንጽሕት ናት ይባላል፣ አይደለም? ትክክል ነው። እኛ በሶስቱም ኃጢአት እንሰራለን። በተግባር እናቦከዋለን፣ በአይምሯችን ሁልጊዜ እናጨማልቀዋለን፣ እናብሰለስለዋለን። በአፋችን ደግሞ በደንብ አገን አጣፍጠን ኃጢአትን
እንነገራለን። ስለዚህ እኛ መንፈሱ አየሩ ስንስበው ራሱ እንኳን የቆሸሽ አየር ሆኖ የሚገባው እኛ ውስጥ በእኛ ኃጢአት የተነሳ ማለት ነው። ብትችሉ በትህትና ዝቅ ብላችሁ ጠይቁ፣ እግዚአብሔር ይሰጣል። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። የተባረከ ልጅ እንዲሰጣችሁ ደግሞ ለምኑ። የቤተ ክርስቲያን አገልጋይ፣ የቁርጥ ቀን ልጅ እንዲሆን ኢትዮጵያን የሚጠቅም ተዋህዶን የሚጠቅም መዋቅሩን የሚደግፍ በአሁኑ ሰዓት መዋቅሩን የሚያፈርስ ልጅ ተነስቶ አታዩም እንዴት እንደሚነቀንቁት? የ20 ዓመት የዛሬ 30 ዓመት የነበሩ ህጻናቶች የነበሩ ናቸው አሁን መዋቅሩን የሚነቀንቁት። አንዴት ሀራጥቃ መናፍቃን ተሐድሶ ፖለቲከኛ ዘረኛ ቅባትና ጸጋ ሆነው መዋቅሯን የሚነቀንቁት የዛሬ 30 ዓመት የዛሬ 40 ዓመት ጨቅላ ህፃን የነበሩ ውሃ የነበሩ በማህፀን ውስጥ ዘር ፍሬ የነበሩ ናቸው። ስለዚህ ስጠን ስትሉ የ30 ዓመቱን አስባችሁ ነው። እንደዛ ነው መሆን ያለበት። ሰላም ዋሉ።